የኢትዮጵያ የሰላም ጉዳይ በመግቢያ ላይ እንደምትሰማ ሁሌም ነው ማቀርበው ያና አዲስ ኮምፓስ የሰላም ጉዳይ የሉና ጉዳይ አርጎ ነው የሚወስደው። የኢትዮጵያ ሰላም እስካልመጣ ድረስ ብዙ ርቀት መጓዝ አይችልም፣ ህብረ ባህላዊነታችንም ተጠብቆ መቆየት አይችልም እና ጦርነትን መጣየፍ አለብን የሚለው ያንተም የጸና አቋም የአዲስ ኮምፓስም አቋም ነው እና ስለ ሰላም ጉዳይ ቀድመን እንነጋገር። የእርስ በርስ ጦርነቱ አሁንም ገና አልቆመም። በተለይ በአማራ ክልል በጣም ተጠናክሮ ቀጥሏል። ኦሮሚያም ብልጭ ድርግም የሚል ነገር አለ። የህዝብ ስቃይ ከእለት ወደ እለት እየጨመረ የምንሄድባት ነገሮች አሉ። አሁን የጦርነት ውጤቶች በግልጽ እየታዩ ነው። ትምህርት ቤት የማይሄዱ ተማሪዎች ስንትና ስንት ሚሊዮን ሆነዋል። አንዳንድ ቦታዎች የረሃብ ከጦርነቱ ጋር ተያይዞ የመጡ ረሃቦች አሉ፣ ግድያዎች አሉ። ጤና ተቋማት የመድኃኒት የተለያዩ ነገሮች እጥረት አለ። የኮሚኒኬሽን የኢንተርኔት እንግዲህ አይተሃል፣ በጦርነቱ ምክንያት ከፍተኛ ቢሊዮን ዶላሮች ነው ኢትዮጵያ ያጣችው። የባለስልጣናት ግድያ አሳሲኔሽን እስከ ትላንትና ድረስ ቀጥሏል። የዞን አስተዳዳሪ የነበረ ሰው አማራ ክልል ውስጥ አሳሲኔት ተደርጓል። የእገታዎች እና አግቶ ገንዘብ መጠየቅ እስከ ትላንትና ድረስ ዋነኛ አጀንዳ ሆኗል። በተለይ የሰሞኑ ዜና አይተኸዋል ብዬ አስባለሁ። ከመቶ በላይ ዩኒቨርሲቲ ተማሪዎች ከደባርቅ ዩኒቨርሲቲ ሲመጡ ታግተዋል። ወደ 3 አውቶቡስ አካባቢ ነው የታገተው። በእያንዳንዳቸው 700,000 ብር አካባቢ ተጠይቋል። አጋቾቹ ኦሮሞ ሊብሬሽን አርሚ ወይም መንግስት ሸኔ ናቸው የሚላቸው ነው እንደሆኑ ነው እየተነገረ ያለው። በጣም አሳዛኝ ቃለ መጠይቆች እያየን ነው። አንዷ እህቷ መታገቷን ተነግሯት 700,000 ብር አምጪ ስትባል አይደለም 700,000 እኔ 7,000 ብርም የለኝም ብላ ያው የምትገደል ከሆነ እንግዲህ ሬሳዋን የማታገኝበት ሁኔታ እየተፈጠረ ነው እና እነዚህን ነገሮች በሙሉ ደማምረህ ስታይ የኢትዮጵያ ሰላም ጉዳይ ምንድን ነው? ወዴት ነው እየሄደ ያለው? ያንተ ምልከታ ምንድን ነው የሚለውን በቅድሚያ እንመልከተው። አያል ባይዘይ ሰላም እንደዚሁ ለወሬ ሲሆን በቀላሉ ነው። ሁሉማ ሰላም የማይፈልግ ማን አለ ይሉሃል። ማን ሰላም የማይፈልግ አለ ይሉህና ግን ይሉሃል። ምን ግን አለ ታዲያ? ከፈለግ ሰላም እንዴት እንደምናገኝ እናውራ እንጂ ግን የለም። ሰላም በቅድመ ሁኔታ ከሆነ ሰላም አይደለም የምትፈልገው፣ ቅድመ ሁኔታ ነው የምትፈልገው። ከዛ ሰላም ነው አይደለ? አሁን ይሄ ኖዋር ስንል ነምበር ዋን ኖዋር ምንል ሃሽታግ አድርገን አንዳንዴ እዛ ላይ ብዙ ሰው አይመቸውም። ምንድን ነው ኖዋር? ጦርነት ይቁማ ማንም ሰው ይልሃል ይላል። አዎ ማለት ሳይሆን ከዛ ተከትለህ ምንድን ነው የምታደርገው? ጦርነት የሚቆምበት ሰላም የሚመጣበት መንገድ ላይ ነው ዋናው አላማ። ነምበር ዋን አድርገህ ትልቁ አስፈላጊ ነው የምትለው ነገር እሱ ነው ወይስ የገሌ ፕሬዚዳንት ካልሆነ ሰላም አያስፈልግም ካልክ፣ የገሌ ፕሬዚዳንት መሆን ከግድያ፣ ከመደፈር፣ ከሃይጃኪንግ፣ ከሰዎች ብዝበዛ፣ ከሀገር መጥፋት፣ ከሀገር መጓደል፣ ከሚጠፋው ቢሊዮን ዶላር ለአንተ የአቶ ጫላ ወይ ገበየው ወደ ስልጣን መምጣት ይበልጥብሃል ማለት ነው። ሰላምማ እንፈልጋለን ግን ለምን ጫላን አላስደሰታችሁትም፣ ለምን ገበየውን አላስደሰታችሁትም የሚለው ግን ካልክ ያ ነው ለአንተ ቅድሚያ ያለ። ስለዚህ ሰላም ፈልጋለሁ የሚለው ሰልፍ ውስጥ ዝም ብለህ መጥተህ ከኛ እኩል አትግባ። እኛም እኮ ጫላ ወይ ገበየው ባይሆንም እኔ ኤርሚያስን ልመርጥ እችላለሁ፣ አያና የፈለግነውን ሰው የምንፈልገው ሊኖር ይችላል። ግን ከዛ ሰላም ይቀድምብናል ብለን እና ዲፌንሲቭ ሜካኒዝም ነው ማየው። እሱ ብቻ አይደለም እንጨምርበታል። ድርድር ያስፈልጋል፣ ግን ውይይት ያስፈልጋል፣ ግን ንግግር ያስፈልጋል፣ ግን ሰላም ያስፈልጋል ግን ወይም በት እየተባለ ነው። ነገር ግን እየተባለ ነው የሚገባው እና እንደው ልዩ መገለጫችንም እየሆነ ነው የሚመስለኝ እኔ እና ሰው የሆነ ሜካኒዝም አይነት ድርሻችንን ያለማወቅ ችግር ነው። ሁሉም ሰው ድርሻው የፕሮፓጋንዳ መሽን ነኝ ብሏል። በገዛ ፈቃዱ ፕሮፓጋንዳ ማ ያልተከፈለው ያልተመለመለ ራሱን የወዶ ዘማች የፕሮፓጋንዳ መሽን ህዝብ ማለት ብዙ ነገር አለው። ብዙ መዋቅር አለ። ፖለቲካ መሪ አለ፣ አንቂዎች አሉ፣ ተመራማሪዎች አሉ፣ ፕሮፓጋንዳ ሰዎች ወይም ካድሬዎች አሉ። ብዙ ነው ያለ። ግዴታ ዩቱብ አካውንት ስላለኝ እኔ የማንም አካል ፕሮፓጋንዳ መሽን መሆን የለብኝ። እኔ ከማን ጋር የት ነው ግሩፕ
ብዬ ማየት ይቻላል። በፖለቲካው መዋቅር ውስጥ የኔ ቦታ የት ነው? የኔ ቦታ ከህዝብ ጋር ነው። የህዝብ አካል ነኝ፣ ፖለቲካ መሪ አይደለሁ። የምችለውን ነገር እተነትናለሁ፣ የምረዳውን ነገር አስረዳለሁ፣ ግን እንደ ፖለቲከኛ አይደለሁ። አሁን ፖለቲከኛ የሚለው ነገር ዝም ብለን ነው የምንጠቀምበት። ፖለቲከኛ ማለት ኢቨን ፖለቲካል ሳይንስ ተምረ ፒኤችዲ ቢኖር ፖለቲከኛ አይደለም። ፖለቲከኛ የምትሆነው ወይ ተሹመ ወይም ተው በምርጫ ተወዳድረ በሆነ መንገድ ፖለቲካ ውድድር ውስጥ የፖለቲካ ኃይል መያዝ የስልጣን መያዝ ሂደት ውስጥ ስትገባ ፖለቲከኛ ትሆናለህ። አንድ ቀን የፖለቲካ መጽሐፍ እንደዚህ ሀብለ አንብበ የማታውቅ ሰውዬ ፖለቲካ ውስጥ የምትሳተፍ እና ፖለቲካ የምትወዳደር ከሆነ ፖለቲከኛ ፖለቲካል ሳይንቲስት ከሆንክ ፖለቲካል ሳይንቲስት ነህ። እሱ ጀስት የእውቀት እንትን ባዮሎጂስት እንደምንለው ፖለቲካል ሳይንቲስት ነህ። እነኝን ዲፍረንሽት ማድረግ ነው። እንደ ህዝብ የህዝብ ፍላጎት ምን እንደሆነ አውቄ እኔ ያለሁበትን ግሩፕ ድምፅ ማሰማት ነው ያለብን፣ እንደ ህዝብ አካል ማለት ነው። የፖለቲካ ፍላጎቴና ድጋፌ የትኛውም ሊሆን ይችላል። ፒፒን ልደግፍ እችላለሁ፣ ፋኖ ልደግፍ፣ ኦላን፣ አባውን፣ ካፋውን፣ ምንድነው ኢሃፓን ወደበር መመደገፍ ይችላል። ፖለቲካ ድጋፌ ኦኬ፣ ይሄኛው በፖሊሲው ኢሃፓ እነኚህ ያቀረባቸው የፖሊሲ አቋማቱ የፖለቲካ ፕሮግራሙ ማኒፌስቶ ወደ ስልጣን ባመጣው ለሀገሬ ለእኔ የሚጠቅም ነገር ሊሰራ የሚችለው ይሄ አካል ነው ብዬ አምንና እሱን አካል ፖለቲካውን እደግፈዋለሁ። ምንድነው በምርጫ መርጠዋለሁ፣ በስብሰባው እሳተፋለሁ፣ የችግር ካለበት መስተካከል ያለበት ውይይቶች ውስጥ እሳተፋለሁ፣ ለሌሎችም ደግሞ አስተዋውቃለሁ። እንደ ቅርበቴ ለፓርቲው እንዳለኝ ቅርበት ይሄ እኮ ጥሩ ፓርቲ ነው ብዬ የፓርቲውን አቋም እናገራለሁ። የትጥቅ ትግል የተያያዘ አካል ከሆነ ግን እያደረግኩ ያለሁት ግልጽ በሆነ ሁኔታ በፖለቲካ ምህዳሩ በንግግር በምክክር በፖለቲካ ምርጫ ሊፈታ የማይችል ጥያቄ አለብኝ፣ ሊፈታ የማይችል ሁኔታ ውስጥ ነኝ ያለሁት ብዬ አመኛለሁ ማለት ነው። ስለዚህ ወይ መታጠቅና መግባት ነው ያለብኝ፣ ወይም ትጥቁን ማስታጠቅ ነው ያለብኝ፣ ወይም ደግሞ የትጥቅ ትግሉ ሊሳካ የሚችልበትን መንገድ ለማመቻቸት ሌሎችም እንዲደግፉ ይሄ በጥያቄ በንግግር የማይፈታው ፖለቲካ ምን እንደሆነ፣ ፖለቲካው እንዴት ከምክክር ውጪ እንደሚፈታ፣ ፖለቲካው በፍጹም በሰላማዊ መንገድ ሊፈታ እንደማይችል ሌሎችን ሰዎች ማሳመን ያለብኝ። እኔ ያመንኩትን ነገር ከሰላማዊ መንገድ ከምክክር ከንግግር ከምርጫ ውጪ የሆነ ሊመለስ የማይችል ጥያቄ እንዳለኝ ስላመንኩ ሌሎችም ያን ቦታ እንዲመጡ አሳምናቸዋል። ይሄ በምክክር አይሆንም፣ በሰላም አይሆንም፣ በንግግር አይሆንም ብዬ አሳምናለሁ ማለት ነው። አሁን እየተደረገ ያለው ግን እሱ አይደለም። እንዴት ነው በፖለቲካ ጥያቄዎች ሊመለሱ የማይችል በምክክር በንግግር የማይመለሰው የትኛው ጥያቄ ነው ብለህ ብጠይቅ ነው ይመለሳል እኮ ነው ይመለሳል። በንግግር በምክክርማ የማይመለስ ነገር የለም ይሏል። እና እንዴት አድርገህ የህዝብ አካል ሆነ ስታበቃ በምክክር እንደሚመለስ በንግግር ሊመለስ እንደሚችል 1% እንኳን ብትሆን በሰላማዊ መንገድ ሊመለስ እንዲችል እንደሚችል እያወቅ ወደ ጦር መሳሪያ ሳይን ታደርጋለህ። ታጣቂ ከሆንክ ልታደርግ ትችላለህ። ቢኮዝ ማን ዙሪያ ጥምጥሙን ይሄዳል? ከነሱ ጋር ስመካከር ስነጋገር፣ ያውም ደግሞ በምክክር በንግግር ብዙ የምፈልገውን አይነት ላላገኝ እችላለሁ። እኔ የምፈልገው ቁንጮ ላይ መቀመጥ ነው፣ ኃይል ነው የምፈልገው ላገኝ የምችለው በዚህ ነው ብለህ ሌላ ፕሮፓጋንዳ መርጨት ትችላለህ። ቢኮዝ አንተ ፖለቲከኛ ነህ፣ ስልጣን ለመያዝ ኃይል ለመያዝ አማራጭ አድርገህ ይህንን ይዘሃል። የማይመከር ነው፣ መጥፎ ነው፣ አጥፊ ነው፣ ግን ምርጫ ነው። እንደ ፖለቲከኛ እንደ ታጣቂ እሱም መርጣል። ዋጋውን የምትከፍል ማንም አያዝንልህ። በጥይትም ብትመታ ብትሞትም የመረጥከው ነው። ስለዚህ ኃላፊነቱን ትወስዳለህ። ህዝብ ግን እንደ ህዝብ ያልታጠቀ አካል የህዝብ አካል እንዴት አድርጎ የምርጫ የንግግር የምክክር ሰላማዊ የሆኑ መንገዶች ሙሉ በሙሉ የማይሳኩበት ሁኔታ ላይ ባልተደረሰበት እድል እንዳለ እያወቁ እየተናገሩ ግን ልክ ከኖርማል የምርጫ ወይም የፖሊሲ ውድድር እኩል ጦር መሳሪያንም እንደ አንድ ነገር አድርጎ ማቅረብ አለ። ይሄ አንደኛው ስህተታችን ነው። ሁለተኛው ፖሊሲው ራሱ ይታወቃል። ምንድን ነው ይሄ ጥያቄ? በምክክር ሊፈታ የማይችል በፖሊሲ ሜኪንግ ፕሮሰስ ውስጥ ሊፈታ የማይችል እንደ ህዝብ አብረን ልንቆምበት ልታሳምኑን የማትችሉት የሆኑ ሰዎች መሞት ብቻ የሚፈታው የትኛው ነው ተብሎ ሌዳውን መደረግ አይችልም። ቢኮዝ የለም፣ አንደኛ የለም ብዬ ነው አይችልም።
ጥያቄዎች አሉ? አዎ አሉ። የህልውና ጥያቄ እንዴት ይፈታል ይሉሃል እኮ። እንዴት ነው ትመልስላቸው? የህልውና ጥያቄ ምን ማለት ነው? ህልው ማለት እኮ በህይወት ያለ ማለት ነው። በህይወት የመኖር ጥያቄ ነው ያለብኝ የሚል ሰው ካለ በህይወት እሱ ራሱ አለ። በብሔር ደግሞ እንደ ብሔር ይሄ ብሔር በህይወት እንዳይኖር ተፈርዶበታል የሚል አካል ካለ ውሸት ነው። ማንም ብሔር እንዳይኖር ለምሳሌ የአማራ ተወላጆች እንደ አማራ እንዳንኖር እየጠፋን ነው የሚል በትንሹ 30 ሚሊዮን 40 ሚሊዮን የሚሆንን ህዝብ ለመጨረስ የተሰራ ፕሮጀክት አለ ብሎ የሚያምን ሰው ካለ ኮምፕሊትሊ ይሄደዋል ማለት ነው። ብዙ መከራከርም አያስፈልግም፣ ጸሎት ነው ከዛ በኋላ። ቢኮዝ ይህንን የሚያክል ህዝብ የአማራ ህዝብ ማለት እኮ የሆነ አንድ ኮርነር ላይ ያለ ጥቂት ሰዎች እኮ አለ። የኢትዮጵያ ደምስር ውስጥ እኮ ሁሉ ቦታ በየከተማው በነበረን ስትራክቸር ምክንያት ያልተጋባ ያልተዋለደ ከአማራ ማለት ይሄንን ህዝብ እኮ እንደ መርጠህ እንደዚህ የሆነ ኮርነር አድርገህ የምትገለው ነገር ነው እንዴ? እንደዛ አይነት ነገር ነው አይደለም። የነበሩ ማንነት ተኮር የሆኑ ግድያዎች ነበሩ። ማንነት ተኮር የሆኑ በተለይ ከነበረው የተጣመመ ትርክት የተነሳ ኢትዮጵያ ውስጥ ፖለቲካ የተሰራበት ለእንደዚሁ አይነት ለውጦችን ለማምጣት ብዙ አይነት ፕሮፓጌት የሚደረጉ ነገሮች ስለነበሩ የአማራን ህዝብ እና በፊት የነበሩ አገዛዞችን አንድና ተመሳሳይ ዋን እንደ ሴም አድርጎ የተሳለበት ስዕል አለ። ጨቋኙ አማራ ነው እንዲያደረገ አማራ ነው እንዲያደረገ አማራ ነው ተብሎ አማራ ራሱ ተጨቋኝ ሆኖ በነበረበት ማለት ነው። ጨቋኙ መደብ ውስጥም ነበሩ፣ አገዛዝ ውስጥም ነበሩ። ተገዥውም ውስጥ ደግሞ ሰፊውም ህዝብ እኮ ጭሰኛው ማን ነበር? የጎጃምን ገበሬ አይቶት የሚያውቅ ሰው አለ? ባዶ እግሩን መከራውን እየበላ ጭቃ ቤት መደብ ላይ ሆኖ እየኖረ ያለ ቱ ዲስ ዴይ ነው ብለህ 2024 ሄደህ ይኸው እና እሱ ነው እኔ ጨቆነኝ የማይመስል ነገር ነው። ይሄንን ትርክት ግን ብዙ ሰው አእምሮ ውስጥ ስለተገባ ትንንሽ ግጭቶች በሚፈጠሩበት ቦታ ላይ መሳሪያ የያዙ ሰዎች ባሉበት ቦታ ላይ ይሄን ብሔር ተኮር ማንነት ተኮር የሆኑ ጥቃቶች ይደርሳሉ፣ ደርሰዋል። በተለያዩ ቦታዎች በጣም አሰቃቂ ሆኑ ኦሮሞም ላይ ይደረሳል። በተለይ አማራ ላይ ግን አይተናል። ይሄን እንቃወማለን፣ አብረን እንታገላለን። በጦር መሳሪያ አይደለም ቢኮዝ ጦር መሳሪያው ከመጣ በኋላ ተባባሰ። አሁን እኮ አማራ በአማራነቱ ይገደላል ካልንበት ዘመን በዛ ትርክት የተሰራው አሁን ምን ላይ ደርሷል? አማራ አማራን ይገለዋል ላይ ደርሰናል። አሁን የነገርከኝ እኮ አማራ ነው፣ ያውም ደግሞ የተማረ የአማራ ህዝብ ከሌለው ገንዘቡ ላይ ከመቀነቱ ፈቶ ያስተማረው ያሰለጠነው ሊያገለግለው ስራ ቦታ ላይ የተቀመጠ ሰው ስንት ሰው ነው የተገደለው? በማ በአማራ አይደል? ሶ እንደዛ አድርገ ምናልባት በኋላ እንመጣበታለን። አሁን ዲፌክት ምንድን ነው? ከቤቱ አንድ ጀነራል የገባ ጀነራል አለ፣ እሱ ሲያነሳ ሰምተዋል ብዬ አስባለሁ። አሁን እኮ ግድያው አማራ ከአማራ ነው እየተጋደለ ያለው። ድሮ ልዩ ኃይል የነበረው ወደ አድማ ብተና ገብቶ ከፋኖ ጋር እየተጋደለ ያለው አማራ ለአማራ ነው የሚል እስከዛ ድረስ ሄዷል። ፋክቶቹም አማራ አማራ ወንድም ወንድሙን ነው የሚገለው። እኔ ቅርብ የማውቃቸው አባት ሚሊሻ ሆኖ ልጅ ፋኖ ሆኖ ሁለቱ ተጋለው መርዶ የተቀመጡ ሰዎች አሉ። እስከዛ ድረስ ነው የሄደው። አያን ይሄ የሚገቡ ጀነራል ምናም የሚባለው ነገር አይ ቲንክ አንተም ጋር ከዚህ በፊት በስልክ ማውረተናል፣ እሱን መንካት እንችላለን። ራሱ ስትራቴጂክ የሆነ ነገር ስለሆነ ብዙ እንትን ማለቷ ግን እውነታው ብዙ ሲካድ የነበረው አሁን ሜጀር ጀነራሉ ባይ ዘ ወይ በጣም ተአማኒነት ያለው ምንጭ ነው የእሳቸው ኢንፎርሜሽን። በፊት እኛ ኦሮሞማ ምናምን የሚል ነገር ተሰይመው የኦሮሞ እንትን ነው የኦነግ ሰራዊት ነው የመጣ ያለው ምናምን ብሎ የመከላከያ ሰራዊትን ስም ለማጠልሸት እና ከአንድ ብሔር ብቻ የመጣ አካል እና እሱ አካል እየገደለ እንዳለ ተደርጎ እዚህ ሚዲያ ላይ የተሰራውን ፕሮፓጋንዳ አሁን እዚህ ውስጥ ካሉ ተመልካቾችህም ይህን ከሚሰሙ ሰዎችም ብዙዎቻችንም ወደድንም ጠላንም ለመጋት ተገደን ነበር፣ እየተቃወምንም ቢሆን በዛ ሰዓት ላይ። አሁንም በቅርብ ጊዜ የምንናገረው አንደኛ መከላከያ ሰራዊቱ የተሰባጠረ ከብሔር ብሔረሰቦች የተውጣጣ አካል መሆኑን መካድ ልክ ቅድም እንዳልነው ናሽናል ኢንትረስታችን እንደዚህ አይነት ኢንስቲትዩሽንን ሙሉ በሙሉ ዲፌም አድርገን የምንሄድ ከሆነ በኋላ ላይ ዛሬ ነው ዩሮፕና አሜሪካ የሚኖሩ ሰዎች ዋሌታቸውን እንዲከፍቱ በተወሰነ ደረጃ እንዲጎፈንናቸው የምትናገረው ነገር በዘላቂነት ፖለቲካል ዳሜጅ የሚፈጥሩብህ ነገሮች ሊሆኑ አይገባም። ይህንን አይነት ትሬንድ አያሉ የሆኑ ሰዎችን ወር ለማስባስ እና ፈንቀል አድርገው የሆነ ነገር እንዲጥሉ በፍጹም ዳሜጂንግ የሆነ ነገር
አንደኛ ከኦሮሞ ህዝብ ከሌሎች ህዝቦች ጋር ያለውን ይሄንን ሰፊ ትስስር ያለው በየአካባቢ ከጋሞ ከወላይታው ከኦሮሞ ከሽናች ከሁሉ የተቀናጀ አብሮ የሚኖር በየከተማዎቹ በሁሉ ቦታ ያለን ህዝብ በዚህ ደረጃ ጠላት አድርጎ ሌብል እንዲደረግ ታርጌት እንደሚያደርግን እኚህ ህዝቦች አድርጎ የተሰራው ስራ እኔ አይ ቲንክ የአማራ ጠላት ከዚህ በላይ ያለ አይመስለኝም። ጥፋት ነው። ቢኮዝ ለዚህ ህዝብ ኢትዮጵያዊነቱ ደም ስሩ ነው። እንደሌላው ህዝብ እንኳን አንድ ቦታ ሰብሰብ ብሏል። ሁሉ ቦታ ላይ ያለ ክልል ውስጥ ከሚኖረው በማይተናነስ በየክልሉ ያለ ህዝብ እንደዛ አድርገን ማስጠላት ነው ነው። አገር ለመመስረት ቢልም አገር መመስረት የሚችልበት ሁኔታ አይደለም ያለው። እሱ አገር ለመመስረት የሚችሉ ብዙ ሌላው ሲችላል ነው ሌላ ጥያቄ ሆኖ በተለይ ለአማራው ግን በጣም ከባድ ነው ያለው። ምሱ እሱ አዋጭነት የሌለው ነገር ነው። እንደው ቀደም እንዳልኩ ነው ለመዋጮ ስሜት ለማስነሻ የሆነ ሰናፍጭ ነገር ነው። ጎፍነን ብሎ ሰንፈጥ አድርጎ ዋሌትህን ካሰብከው በላይ እንድትነካ ለማድረግ ካልሆነ ፖለቲካሊ ኢትስ ናት ታያነብል አይደለም፣ ሪል አይደለም። ለአማራ ህዝብ ኮምፕሊትሊ የሚታሰብ አንደኛ ለአማራ አይቻል፣ ሁለተኛ ለኦሮሞ። እነኚህ ሁለቱ አካላት ባያስቡት ነው አያስቡትም። ባይዞ ጤነኛ ፖለቲከኛ ሆነው ወደ ላይ እየመጡ ሲሄዱ ፈገግ ነው የሚሉብን። የመገንጠል ምስለ አረባክ ሄድ ዶሮ ገንጠል ነው የሚለው አይሰሙ። ምንድን ነው የሚገኝ? እንደዛ አይደለም የተሰራው። ሀገሩ እንደዛ አለም ያለንበት ቦታ እዛ ውሸት። ኢትዮጵያ እንደ ኢትዮጵያ ነው የምትቀጥለው። አለቀ ደቀቀ። ይሄንን የሚክድና ይሄንን አፈርሳለሁ ይሄ ይጠፋል ብሎ ፕሮፓጋንዳ የሚሰራ አካል ካለ እኔ መከራከርም አልፈልግም። ከእንደዚህ አንተካለ ሂድ ሞክረው እና ከግድግዳ መጋጨት ሱስ ካለብን ቲማቲም ትሆናለህ። ሂድ ሞክረው፣ ምን አገባኝ። እዛ ውስጥ መግባት አያስፈልግም። እውነታው ግን ይሄ ህዝብ በዘለቄታ ሊኖርበት የሚገባ ሁኔታ ማንኛውም ኢትዮጵያዊ አማራ፣ ኦሮሞ ብቻ አይደለም፣ አንድ ኢትዮጵያዊ እንደ ኢትዮጵያዊ በሄደበት በሀገሩ ከድንበር ድንበር ከጥግ ጥግ ድረስ በሄደበት ቦታ ሁሉ እንደ ሰው ብቻ ሳይሆን እንደ ኢትዮጵያዊ አንገቱን ቀና አድርጎ ሊኖርባት የሚችል ኢትዮጵያ መሆን አለባት። በማንነቱም ጭምር ነው ና ጀስት ሰው ልጅ ስለሆነ ሳይሆን አማራ በመሆኑም የትም ቦታ ላይ ሄዶ ኮራ ብሎ ምንም ጥቃት የለብኝም ምንም ስጋት የለብኝም ብሎ መኖር መቻል አለበት። ይህንን ኢንፎርስ የሚያደርግ የፖለቲካል ስትራክቸር፣ አድሚኒስትሬቲቭ ስትራክቸር መሬት መቀመጥ አለበት። የተበላሹ ትርክቶች መጥራት አለባቸው፣ በገሃድ መስተካከል አለባቸው። በህይወት እስካሁን ያሉ ይህንን ትርክት ያሰረጹ ሰዎች አሉ። እነሱ ወደፊት መጥተው ይህን ያደረግነው ስህተት ነው ብለው እንደዛ ማቅረብ መቻል አለባቸው እና ይሄ ነገር እንዲሰራ ደግሞ ብቻውን አማራ የሚያደርገው ነገር አይደለም። አብረው ያሉ የኢትዮጵያ ይህንን የዘሩ ድርጅቶች ውስጥ የነበሩ ይህንን የራሳቸው ድርጅቶች የሆኑ የትግራይ ህዝብ፣ የኦሮሞ ህዝብ፣ የሌሎች የደቡብ ሌሎችም ህዝቦች አንድ ላይ ከአማራ ህዝብ ጋር ተሳስረው ኢትዮጵያ ውስጥ ያለው የአማራ ህዝብ ሴፍቲ እንዲከበር ምንም አይነት አደጋ የአማራ ህዝብ በተንቀሳቀሰበት ባለበት በሚኖርባቸው ከተማዎች ሁሉ ነፃነቱ መብቱ የማይነካ በማንነቱ በምንም ተአምር የማይጠቃ እንዲሆን ለማረጋገጥ አማራ ህዝብ ብቻው ሊያደርገው የሚችለው ታስክ አይደለም። ሊሞከርም አይገባም። እንደዛ ትክክል ፍትሐዊም አይደለም። እኔ እንዴት አድሬው አልቆም? ይህን ሲሰራ እንዴት እኔ ሰው እኮ ጎረቤት ሆነ ድግስ እኮ ምግቡን ብቻ አልጠራኸኝም አይደለም ምትል እንዴ? ስራ እንኳን አግዙኝ ብላችሁ አልጠራችሁኝ ብለ ትቀየማለህ። ለምን? ይሄ ሰው አርቆኛል ማለት ነው። ሽንኩርት የሚታረደው የሚለፋውም ላይ መጥራት አለብህ ወይ ልጆች መጥራት አለ እና ይሄ ስራ ላይ አብረን ያለን ሀገር ላይ የተበላሸን ነገር የምንተማመንበትን የተበላሸ ነገር ብቻውን እንዴት ይሰራል? አማራ እንዴት ኦሮሞ አብሮት እንዲሰራ አይፈቅድም። ይሄ ትክክለኛ አካሄድ አይደለም። አላማውም ይሄን ለማስተካከል አለ መንቃት አለብን። አላማውም እቺን ነገር ኮርኩሬ እቺን ነገር አድምቼ በሆነ በኩል ሾልኬ 4 ኪሎ የምትባለው ነገር እኮ እኔ በጣም ብዙ ጊዜ የምትጠራው ወይ ኪሎውን ጨምር አድርገን 80 እናድርገውና ብዙ ሰው እንዳይጠራው እንጂ ሁሉም 4 ኪሎ የሚልበት አመክኖ ችግሩ ያለበትን ቦታ ለመፍታት የፖለቲካ እሳቤ አቅርቦልህ አይደለም። እነኚህ ነገሮች ይሄ ፕሮሲጀር ብንከተል አሁን ያለው የመጠላላት የመገፋፋት በህዝብ ላይ የሚደረገው ጥቃት እንደዚህ አስቀያሚ የሆኑ አጸያፊ የሆኑ ነገሮች እንዳይደርሱ ማድረግ እንችላለን ብሎ ማስቀመጥ፣ ያኔ እኔም ራሴ ኦሮሞ ሆንኩ አማራ ሆንኩ ወላይታ ምን አገባኝ፣ ይሄ ሰውዬ የሚያሳየኝ ብሉፕሪንት የፖለቲካል ፕሮግራሙ ማኒፌስቶ እውነትም ለአማራም ለኦሮሞ ለሁሉም ህዝብ አብሮ ተከባብሮ መብቱ ሳይነካ የሚያስኬድ ነገር አሳይቶኛል እና አልቆረብኩበትም። አባውን ወይም ካፋውን ወይም ፒፒ የተሻለ ነገር አሳይቶኛል። እሱን ነው የምደግፈው። በቃ ለሀገሬ የሚመች ራዕይ አሳይቶኛል።
ኢንስቴድ 11 ወር ሙሉ ተዋግተ ቁጥር ስፍር የሌላቸው የራስህን ሀገር ልጆች ገለ በሺ በሚሊዮን የሚቆጠሩ ልጆች ሳይማሩ ወደ ማህይምነት ወደ ድህነት አስገብተ የሀገርህና የራስህን ክልል ኢኮኖሚ አድቀቀ እንደሚያብራይ በሬ እየረመረምከው እስከዛሬ ድረስ አንዲት ገጽ ማኒፌስቶ በጋራ ካልጻፈ አንድ ላይ ተባብረህ የጋራ ግንባር ነህ ቢኮዝ ሐሳብ ያስተሳስራል ፍላጎትህ ግን ይገለጣል አይደለ መለየትን የሚወድ ምኞቱን ይከተላል ይላል ትልቁ መጽሐፍ ምኞቱን የሚከተል ሰው አብሮ መሄድ አይችልም መለየት ነው ቢኮዝ እኔ ኤርሚ አብረን ተነስተን የሆነ ነገር እናርግ ብለን ፍላጎቴ ግን ኤርሚ አለቃ መሆን ከሆነ የሆነ ሳክለን እና ኤርሚ መጣላታችን አይቀርም አራት ከሆነ አራት ቦታ ነው 8 ከሆነ 8 ቦታ ቢኮዝ ምን ፈልገው ነገር የጋራ ፍላጎት ካለን ፍላጎቱ ሌላ ካልሆነ ምንም የሚያጣላ ነገር ተመሳሳይ ፍላጎት አለን ኤርሚ ሚኒስቴር ሆነ ኤርሚ ጽዳት ክፍል ምን አገባኝ ዋናው እኔና ኤርሚ አብረን ቆመን የሆነ ቦታ እንድረስ ብለን ተነስተናል እሱ ነው የሚወስደን ማኒፌስቶ አለን ፕሮግራም አለን ስኬታችን ልንሞትለትም ልንኖርለትም ወጥተን ይገባስ ሂደን የሆኑ ነገሮች ግን እየወጡ እየፈሉ ይታያሉ በእውነታው ከሆነ የአማራ ህዝብ ጥያቄ እንደው ለመቀበል የሚያስቸግርና በጣም የደቡብ ህዝቦች ኦሮሞ ህዝብ ለትግራይ ህዝብ ሊዋጋው የሚችላል ትንሽ ይሁን አሁን የመሬት ምናምን የይዞታ እንደዚህ አይነት ነገሮች አስተዳደር ላይ ያሉ ልዩነቶች ክፍተቶችን በዚህ መንፈስ ከሆነ ምን ሄደው ለመፍታት ይቀላል ማለት ባለንበት ስትራክቸር ውስጥም ወይም ሌላ ስትራክቸር አዳፕት አድርገን ግን ጀነራሊ በፖለቲካ በተለይ ህልውና የሚባለው ነገር እኔ ለአማራ ህልውና መቆም የማልችል ነኝ መጀመሪያውኑ የአማራ ህልውና እንደ አማራ ህዝብ የተጣለበት የአማራ ህልውና ትሬት አለ ኦሮሚያ ውስጥ ያሉ ስንት ከተሞች ናቸው በነዛ ከተሞች ውስጥ ምን ያህል የአማራ ህዝብ ይኖራል ከተደረጉት ግጭቶችና ካሉት ከደረሱት ነገሮች አንፃር መቼና የት ቦታዎች ላይ ነው እንግዲህ ጥቃቶች የደረሱት በቁጥር ፕሮፖርሽን ራሱ ካለው በሚሊዮን የሚቆጠር ህዝብ ምን ያህሉ ላይ ነው ጥቃት የደረሰው ያ ጥቃት ሲደርስ ህዝቡ ተሳትፎ ምን ነበር ማን ነው ጥቃቱን ያደረሰው ብዙ ጥያቄዎች ናቸው እንደ ህዝብ ህልውናው ላይ የመጣበት አደጋ የለም ግን አደገኛ የሆኑ አብሮ የመኖርን መብትን ህልውናን ሊያጠቁ ይሄ ነጥብ ሲሪየስ ስለሆነ እንመለሳለን ወደ ነጥቡ ህልውና የሚለውን እንግዲህ በብዛት ሰማ ቀጥላ የምትቀርበው ቃል መገደል ይቁም የሚል ነው አማራ በማንነቱ እየተገደለ ነው ሶ የአማራ በማንነቱ መገደሉ እስካልቆመ ድረስ የድርድርም ወይይትም ንግግርም የሰላም አጀንዳም በጦርነት በሰላም ይፈታ ነገር የለም ስለዚህ ኮይንስ አረጋት ህልውና የምትለው ነገር መገደል ከሚለው ጋር ነው የሚያያዘው መገደል ደግሞ ዝም ብሎ በኢኮኖሚ በመናምን ሳይሆን በማንነቱ የሚደርስ መገደል ነው በቃ ሌላ ነገር ፈልጌ ማግኘት አልቻልኩም የኢፍታይነት ጉዳይ ኦሮሞም ያነሳል የተጋሩም ያነሳል ወላይታም ሲዳማውም ኢትዮጵያ ውስጥ የኢኮኖሚ ፍታነት ጥያቄ ይነሳል ምንም ጥያቄ የለም ያለፉት አመታቶች ላይ ሲነሳ የነበረ ነው የፍትህ ጥያቄ ሁሉም ነው የሚያነሳው የኦሮሞ ጫካ የገቡትን የምትጠይቃቸው የፍትህ ጥያቄ ያነሳሉ የአክቲቪስቶችም ምሁራኖቹን የምታያቸው እንደውም የቅድመ ፖለቲካ ዘመንን ስለዚህ ፍትህ ብለው ያነሳሉ ሰው የፍትህ ጥያቄ ዩኒክሊ ለአንዱ ተብቻ የምትሰጠው ነገር አይደለም የስልጣን ጥያቄም ቢሆን እንግዲህ የስልጣን ጥያቄ ሁሉም ጋር አለ የተወሰኑ አካላቶች ሪሊ አሁን ደግሞ ባለው ስልጣን እነማን ነው ስልጣን ላይ ያሉት የሚለውን ሬሾ መስራት የሚቻል ይመስለኛል አማራ ተወላጅ እና ኦሮሞ ተወላጅ በብዛት ስልጣን ላይ ያሉበት ነው የብልጽግና የሚባለው ውስጥም ሚሊተሪ ውስጥም ወስደ ማለት ነው ስለዚህ አንድ እኔ የተለየች ዩኒክ መዝጅ ያወጣት በማንነታችን መገደል ነው ሶ እኛ ህልውና የምንለው ነገር በማንነታችን መገደል ይቁም ነው እያልን ያለ ነው ይሄ ደግሞ ለድርድር የሚያመጣ አይደለም የሚል ዴፊኒሽን ነው የማየው አያና ምናልባት ታዝበ ከሆነ አላውቅም ሶ ከዚህ አንጻር ምንድን ነው የሚመለሰው መልስ የሚለውን ክሊር እናድርግ አዎ እኔ አሁን የምለው ነገር እኮ አለ ይሄ ማንነት ተኮር ይሆን እነኚህ ሰዎች አማራ ናቸው ነፍጠኛ ናቸው እንደዚህ ናቸው ብለው ጥቃት ያደረሱበት ሰዎች ያደረሱበት የታጠቁ አካላትም ሆነ እንደዚህ አይነት ጥቃት ያደረሰበት ቦታ የለም ማለት ነው አለ እነኚህ ጥቃቶች ደግሞ አንድም ጊዜ መሆን አልነበረባቸውም እስካሁን የሆኑትም ደግሞ እንዳይደገሙ ኃላፊነቱ የመላው የኢትዮጵያ ህዝብ ነው የአማራ ህዝብ ብቻ አይደለም የአብሮነታችን የወደፊታችን ኪ የሆነ ነገር ነው እየተናገረ
ዛሬ አማራ በማንነቱ ከተገደለ ነገ ሌላው በማንነቱ የማይገደልበት ምክንያት የለም። ሰው በማንነቱ መገደል የለበትም ጀነራል አማራ ብቻ ሳይሆን። ግን መገደልን የምናቆመው በጦር መሳሪያ ነው የሚለው ሐሳቤ ነው ትልቁ ችግር እኮ። አሁን በማንነቱ መገደሉ ይቀርና ማንነቱ ማንም ይሁን ይገደል አይነት ነው። የይገደል ምርጫ አይደለም። ለምን ተገደለ? ወይም ደግሞ አማራን እናንተ አትግደሉትና እኔ ልግደለውም የሚል ነው የሚመስል ነው አንዳንዱ አሰራሩ አካሄዱ። መሆን ያለበት እኮ የዚህ ተከላካይ ኦሮሞ እኮ ነው መሆን ያለበት አንተ። ይሄንን ማስቆም ያለበት ኦሮሞ እንዴት አድርጎ ያስቆም የሚለው ሐሳብ ላይ ይሄ ሐሳብ ይሄ በፖሊሲ በአሰራር በህግ ከለላ መደረግ እንዴት ነው ያለበት? ምን አይነት ፖሊሲዎች መነደፍ ነው ያለባቸው? የፖሊሲ ችግር ካለ የትርክት ችግሮችን እንዴት ነው ማቅናት ያለብን የሚለው ነው። ይሄንን ለማድረግ ዲፔንድ የምታደርገው እኮ አማራ በማንነቱ ጎጃም እና ጎንደር ላይ ነው የተገደለው። አማራ በማንነቱ የት ነው የተገደለው? ሰሜን ሸዋ የት ነው የተገደለው? አማራ በማንነቱ ተገደለ የሚሉት እኮ በኢትዮጵያ በሌሎች አካባቢዎች በሌሎች ክልሎች የሚኖረው አማራ በማንነቱ ጥቃት ደርሶበታል። በአብዛኛው ኦሮሚያ ላይ በአብዛኛው ኦሮሚያ ውስጥ ነው የሚሉት። በተለይ ወለጋ አካባቢ የሚያነሷቸው ቦታዎች አሉ። በጣም ስፔሲፊክ እና በጣም ሊሚትድ የሆኑ ናቸው። ትንሽም ቢሆን ግን ምንድን ነው ስሙ ቤንሻንጉል ጉምዝም ይነሳል። ቤንሻንጉል ጉምዝም በጣም ሊሚትድ የሆኑ ቦታዎች ናቸው። ግን ሊሚትድም ቢሆን አንዴ መሆን የለበትም። አንድ ጊዜ መደረግ የለበትም። ግን አሁን ይሄንን አስተካክላለሁ የሚለው አካል በፖሊሲ ደረጃ ምን ፖሊሲ ነው ይሄንን የሚያስተካክለው የሚለውን ነገር አላስቀመጠም። ይልቁን በሌሎች ክልሎች ያሉት የአማራ ተወላጆች እንዲጠቁ እንደ ትሬት እንዲታዩ የሚያደርግ ፖለቲካ ነው አይደል? ምን ሰማቸው ናቸው አንዳንድ አካላት አሉ። አንዳንድ ወጣቶች አሁን በቃ መከሬ ምን ብዬ ማቀቶኝ እንትን ያሉ ልጆች ጓደኞቻችን አሉ። እንደዚህ ማድረግ አለብን፣ ይህንን ማጥፋት አለብን፣ ይህንን ማፈናቀል አለብን የሚል ነገር በሚዲያ የሚናገሩ ማለት ነው። ደግሞ ዝም ብለው ትንንሽ ልጆች ናቸው ብለን እንዳንንቃቸው ከትልልቆቹ ጋር ከሚታወቁ ሰዎች ጋር ቀጥታ ሲነጋገሩ ግንኙነታቸውን እንደሆነ መሬት ላይ ካሉ ወታደሮች ጋር ሲያወሩ እንሰማለን። መጀመሪያ ላይ ሲነሱ አሁን እንደውም ተሆኑ ተስተካክሏል። መጀመሪያ ላይ ሲነሱ ኢቭን መሬት ላይ ያሉ ሰዎች ከአባታችን ከሚኒሊክ ቤተመንግስት ነው ጋላ እና ሰላም ማስወጣት ምናምን የሚባል ነገር በግልጽ ተናግረው የመጡበት ሂደት አለ። ይሄ እየሰማ ነው ማለት ነው። እዚህም አንተ ያለበት አካባቢ ዲሲ ሜሪላንድ አካባቢ የነበረውን ስብሰባ ታስታውሳል። እዛ ላይ የተባሉ ነገሮች ናቸው። ይሄንን ስትል ሰፊው ህዝብ የሚኖሩበት ኦሮሚያ ውስጥ ነው የሚኖሩት። የሚኖሩት ህዝብ ጋር ምን እያረካቸው ነው? በማንነታቸው ተከባብረው አብረው እንዲኖሩ እያደረካቸው ነው ወይስ ማንነታቸው አደጋ እንደሆነ ተደርጎ እንዲሳል እያደረ? ይሄ ራሱን የቻለ መጥፎ ትርክት አይደለም። የባስ ጦር መሳሪያ ይዘ በየክልሉ ተነስተህ እንትና እንግደ እንደዚህ አድርግ የምትል ከሆነ ትሬት እያደረግክ እየሳልከው ነው። ሶ በማንነቱ አይገደል ሳይሆን በማንነቱ ይገደልና ተበጥብጦ ይደፍርስ እኛ ወደ ላይ እንድንጠልና እንድንወጣ ይህ ነው። አንዳንድ ቦታዎች ላይ በሩመር ደረጃ የሚነገረው ኢቭን ራሳቸው አንዳንድ ይህንን ማስፈጸም የሚፈልጉ አካላት አማራ እንዲነቃ እንደዚህና እንደዛ ይሁን ብሎ የሚያደረጉ አሉ የሚባላለ። እሱ ያልተጣራ ነገር ላይ መናገር አልፈልግም። ስለዚህ ይሄ እናደፍርሰው ነው። አብሮነቱ አብሮ ተቃቅፎ ተኝቷል፣ ውሃ እንቸልስበት፣ ጠላት ሆኖ እንዲተያይ እናድርገው የሚል እንጂ ሞር በማንነቱ አይገደል የሚል ቢኮዝ በማንነቱ አይገደል የሚለውን ጥያቄ እኮ ጤነኛ አእምሮ ያለው አንድ የኦሮሞም ሆነ የማንኛውም ብሔር ተወላጅ አማራ በማንነቱ መገደል የሚለው ነገር እኔ ለህሊናዬም ለማንነቴም በፍጹም የማይመጥን ጥያቄ ነው። በፍጹም ሊሆን አይገባም፣ ሊታሰብም አይገባም። አይደል ይህንን የሚያክልስ አያና ከክልል ውጭ ላለው አማራ አሁን የሚካሄደው ጦርነት በማንነቱ የመገደል ያለመገደል ላይ የሚፈጥረው ውጤት አለ ወይ? ማለት ሌትሴ ኦሮሚያ ክልል በማንነቱ አማራ ይገደላል። ኦኬ ልክ ነው፣ ተገድሏል። አሁን የሚካሄደው ጦርነት ያንን ያስቀራል ወይስ እያባባሰው ነው የሚሄደው የሚል ጥያቄ። ምንድን ነው ሪሌሽንሺፓቸው? አማራ በማንነቱ እየተገደለ ስለሆነ አማራ ክልል ላይ ነው ጦርነት እያካሄድክ ያለሁት፣ ማንነቱ የሚገደልበት ቦታ ደግሞ ሌሎች ነው ብለህ ካልክ የሚካሄደው ጦርነት ያባብሰዋል ወይስ መፍትሄ ነው የሚሆነው? ምናልባት ጦርነቱ አልፎ አሁን የአማራ ጦርነት የከፈቱት አልፎች አልፎ ሄደው ወደ ኦሮሚያም ይገባሉ ወይም ወደ ቤኒሻንጉልም ይገባሉ የሚል ኢምፕሊኬሽን ነው እያመጣ ያለው
እሱም ነው ግራሚ ገባኝ አንድ በነገር አዎ ምንም ግራሚ ገባኝ የማይሆን ወሸት ነው እኮ የማይመስል ነገር ነው የነሱ ሎጂክ ነው ግራሚ ገባኝ ማለት ነው ሎጂክ የለም ግልጽ በሆነ ሁኔታ ይደነገብኩ እዚው ክልሉ ላይ ጀምረን በየቦታው ላይ ቢደፈራርስ ይሄ ነገር መንግስት ይወድቅልንና እኛ ወደ sultana የመምጣት እድል ይኖረናል ይሄ ነው ሲምፕል ሰት 4 ኪሎ የሚባለው ይሄ ነው ስትራክቸር ይፈርሳል መስከላካው መንግስት ይፈርስልናል ወደ sultana እንወጣለን ምንም ሌላ ጥያቄ የለም እንጂ አማራ በማንነቱ ተገደለ የአማራ ህዝብ አንድም ሰው ቢሆን ደሙ መፍሰስ የለበትም በሚለው እኔም መስማማው ሰው ይያያለው ጉዳዩ የተፈጸመው ደግሞ ኦሮሚያ ክልል ውስጥ ሆኖ ይያለ አንድ ኦሮሞ ሆኜ እኔም መስማማ እኔ ብቻ አይደለም እንዳለ የኦሮሞ ህዝብ ማለት በሚችለው ደረጃ በዚህም መስማማ ሆኖ ሳለ አንተ ግን ያደረክ ያለው አማራ በማንነቱ አይገደል ብለህ ይሄደ ቁጥር ስፍር የሌለው አማራ ይገደልክ ነው የት አማራ ክልል ውስጥ አማራ በማንነቱ ተገደለ ተብሎ በማይታወቅበት ቦታ ላይ ፔሪ ሪሌትድ ባልሆነ ስለዚህ የህልውና አደጋ ይሆንክበት ያለው አንተ ነህ ማለት ነው አንደኛ በሌላ ህዝብ መሐከል የሚኖረው እንደ ጠላትና እንደ ኮምባተንት እንደ ሚሊተንት አድርገህ የሳልክ ነው ይሄንን ሜጅ ያመጣ ነው እንደውና አገባ ኦሮሚያ ክልል ተብለህ ብትገባ ለእያንዳንዱ አማራ ቦዲጋርድ ልትሆን ነው ክላሽ ይዘህ የተሽከረከርክ አብሮ የሚኖርበት መንገድ ነው እንጂ አብሮ ይቆየበትን ተስስሩን ኦሬዲ ስካሁን ያቆየውን ነገር ማደስ ማስተካከል ውስጡ የተሰነቀሩ ነገሮችን ማውጣት ነው ያሰጥ ትርክቶችን የሚያጋጩት የሚያጣሉትን ኢንትረስቶች መዝዶ ማውጣትና ማስተካከል ማጽዳት ነው ፖለቲካውን በጋራ እንጂ ናገባ ተባልክ በሚሊዮን ለሚቆጠር አማራ በአማራ ክልል ውስጥ በደቡብ የቦታው ሄደ ባሌጎባም ሄደ ሲዳሞም ሄደ ጅማም ሄደ ቦዲጋርድ ሆነ ልትቆም ነው ክላሽ ይዘ በማንነቱ እንደገደል what is the point አንደኛ ያለውም እኮ ኦሮሚያ ክልል አይደለም ጅማም እኮ አይደለም ፕሮግራም ኮድ ያለው እኮ እዛው ባህር ዳርና ጎንደርና እንዲያከባቢ ላይ አማራው አማራውን ይያደነው ነው ያለው የቢሮ ሰራተኛ ተጨንቆ በደሃ አፍቱ ያስተማረውን እንደ እየገደልክ ነው ሴት ደፍሮ የታሰረውን እስር ቤት ከፍተህ ያወጣህ ነው ሶሳይታል ስትራክቸሩን ያፈረስክ ነው የገበላይነቱን ሙሉ በሙሉ ያጠፋ ነው አይደል ይሄን እየሰራ አማራ በማንነቱ የማይገደለው እኔ ወደ sultan አማራን በብዛት ካስገደልኩ በኋላ ራሴን ከገደልኩ በኋላ ነው የሚለው ንሳቤ ይሄንን ነው የሚደግፉ ሰዎች ይሄን በግልጽ ስትናገር ያንተ ጥላቻ ምናምን ይባላል አማራን ህዝብ እንዴት ታጠብቀ በጠላውማ እናንተን ነው የምደግፈው አላችሁ በጠላውማ አማራ እንዲገደል የምፈልግ ከሆነ ለእናንተ ብር መላ እናንተ በላይ የገደለው ያለ አላየሁም በእኔ ባለፈው በስንት በማውቆ ፖለቲካ ባነበብኩትም በዚህ ደረጃ ባለፈው 11 ወር እንዳየ ነው የአማራ ህዝብ በሁለት በኩል ወጣቱ ሲወድቅ ትምርቱ ሲናጋ ኢኮኖሚው ሲናጋ በዚህ ደረጃ ትረት እንደሆነ አይቻለው በትርክት ደረጃ ራሱ በእያለበት ቦታ ላይ ይሄ ህዝብ የኮምባተንሲ እና ቦታ የሚያዝና ሌሎችን የማፈናቀልና ዲሞግራፊን የመቀየር ፍላጎት እንዳለው አድርገው ሜዳ ላይ የሚናገሩ ሰዎች ዩቲዩብ ላይ የሚናገሩ ሰዎችን ሰፖርት የሚያደርጉ ናቸው እና ውጪ ያለው ህዝብ አይ ቲንክ ይብዛ ሚነስን በተወሰነ ደረጃ መጻፍ ማንበብም ያለው በኤክስፖዠር ደረጃም የሰውን ዓለም ያየ ቻይናውም ጃፓኑም ምንም ሁሉም ተከባብረው ሰው እንደ ሰው ተከብሮ የሚኖርበት ዓለም ላይ የኖረ እንዴት ወደዛ እንደደረሱን በተወሰነ ደረጃ የሚያውቅ ህዝብ ትንሽ ራሱን ሰብሰብ ማድረግ አለበት because የተሰራው ስራ ትልቁ ስራ ኢሞሽን ላይ ነው ስሜት ላይ ስሜት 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 አሁን ሩዋንዳ ላይ የነበረውን ሁለተኛ ቱሲ ያልሆነም ያለችው ልጅ ቀጥታ ወስዶ ሁለተኛ አማራ አልሆንም የሚለው ዳይሬክት ዲፕሊኬት አድርጎ የተሰራበት መንገድ ክሊር ሆኖ ሁኔታ ቪዲዮን አምጥቶ ብለን ሚዲያ ላይ ብዙ ጊዜ ለምንናል ማን ነው እስቲ እንደዛ የተባለው የት ነው ተብሎ you know የሆነ የሆነ ነገር ተደርጎ የተሰራበት በጣም ኦርኬስትሬትድ የሆነ ስሜትን ጉርጉሮ አስጎፍኖ አስቁጭትን ፈጥሮ ወደዛ ለመሄድ የተሄደ መንገድ አለና መስከን ያስፈልጋል ምክክር ያስፈልጋል ንግግር ያስፈልጋል እኛ እንደ ውጪ እንደሚኖር ህዝብ ማለት አንደኛ ኢትዮጵያ እንድትቀጥል የምንፈልግ ሰዎች ነው የብሔር ብሔረሰቦች ህዝቦች ሁሉ የግሩፕ ኤንድ ኢንዲቪጁዋል ራይት የሚከበርባት ትሁን ነው እንጂ የምንለው ኢትዮጵያ ትፍረስ ትበተን ንገንጠል ንዘንጠል የሚባል ታሪክ የለም የሰከነ ፖለቲካ ውስጥ የለም ይሄ ታሪክ ይሄ ወፈፊዎች ሌላውን ለማስበጨጭ ለእንትን ለማስለቀቅ የሚጣጣሩበት ሂደት ነው እንጂ የለም አይሰራም እንደውም እኛ በኮንፌዴሬሽንም ሆነ በሌላ ስትራክቸር የአፍሪካ ሀገራት ሁሉ ተሰባስበው አንድ የሚሆኑበት መንገድ ነው መሰረት ያለበት ያለብን ጫና ጀርባ የሚሰብር ስቲል ኒዮ ኮሎኒያሊዝም እያጣመመው ያለው የአፍሪካን ፊውቸር ለማቅናት አብረን መስራት ወዳለብን ወደ መስፋት ነው እንጂ ባስ ወደ መጥበብና ወደ መቆራረጥ የሚያስብ ፖለቲከኛ አይ ቲንክ ሌላ ኢንትረስት ያለው ነው ለቀደም እንዳልኩ ነው
ምኞቱን የሚከተል መለየትን የሚፈልገው። ምኞታችን የህዝብ አንድነት፣ መከባበር፣ አብሮ የጋራ ነገር መስራት ከሆነ የአማራ ህዝብ ህልውና የኢትዮጵያ ህልውና ማንንም አታለላችሁ። የአማራ ህልውና ላይ ደግሞ የተጋረጠው ትልቁ አደጋ ጦር መሳሪያ ይዞ አማራው የሚኖርበትን ከህዝቦች ጋር የሚኖርበት ቦታ ላይ ሳይሆን አማራው በብዛት ኤክስክሉሲቭሊ የሚኖርበት የራሱ ክልል ውስጥ እየጨረሰው እየተፋጀ ያለ ሌላ ቦታ ማይሄድ እዛው እየተሽከረከረው ኢኮኖሚውን የተማሩ ልጆቹን ኢንፍራስትራክቸሩን እየረመረመ ያለው ይሄ። እርስ በርሱም ደግሞ ወንድማችን ዘመን እንደነገረን ፓርታይም ደግሞ 11 ጦርነት አድርገናል። ይሄ ነው ያለው ሂደት። አሁን የመጡትም ሜጀር ጀነራል ያጸደቁልን እሱ ነው። እኛ ስንናገር ነው ይሄ ነገር አማራና አማራ ነው እየተባለ ያለው ልዩ ኃይል ውስጥ ያለው አካል ሁለት ቦታ ተሰንጥቆ እንደዚህ ሆኖ እየተጎዳ ያለው እነ ግርማ የሽጥላ ማለት ነው። ሁልጊዜ የሚቆጨኝ አንድ ወንድም የፒፒም ሆነ የባዴንም ሰው ሊሆን ይችላል። ባዴን ያልነበረ እንግዲህ የለም አይደል? ጀነራል ዘመነው ባዴን ነው፣ አምባቸው ባዴን ነበር፣ ዘመነ ባዴን ነበር፣ አርሰስ ማሬ ባዴን ያልነበረ ፋኖም የለም እኮ ሲጀመር። ትግሉም እኮ ከባዴን ተወልዶ ባዴን ውስጥ አድርጎ የባዴን ፕሪቲ ማች ዛሬ እንደዚህ እንትን የነካው እንጨት የሚመስለው የባዴን ስም ማለት ነው። እና ይህንን የመሰለ ቫይብራንት የሆነ ሊደር ወጣትን ረሽኖ መፎከር ትክክል አልነበረ። ሌሎችን እንደሱ ስማቸውን ማናወቅ በፖሊስ በወረዳ በምን የሚደረግ በማንነቱ አማራን እየጎዳው ያለው ማን ነው? አማራው ባለፈው 11 ወር የተጎዳውን ያህል በማንነቱ ተጎድቷል። በሁለት በኩል እየወደቀ ማለት ነው ከራሱ ማለት እና ትንሽ ይሄን ሰከን ማለት አለበት። ኦሮሞ ይጠላኛል ብሎ የሚያስብ እንዴት አድርጌ ይጠላል? ምናልባት አንድ ነገር እንጨምርበት አያና። ኦኬ፣ አንዱ ቅድም ያነሳ ነው ከክልል ውጪ ላለው አማራ አሁን የሚካሄደው ጦርነት ፋይዳው ምንድን ነው የሚል የበለጠ ያባብሰዋል የሚለው እኔም ገነዘበው የምናገረው። ሁለተኛ ግን አሁን ሁለተኛ የዚህ የመገደል ህልውና ጉዳይ ሲነሳ መከላከያው መጥቶ እየገደለን ነው፣ መከላከያው ደግሞ አማራ ጠል ነው፣ አማራን ለመግደል ትዕዛዝ ተሰጥቶት የመጣ አካል ነው። ስለዚህ አማራ አማራ ብቻ ሳይሆን እየተገዳደለ ያለው መከላከያውም ነው እየገደለ ያለው። ኦፍኮርስ የተለያዩ ቦታዎች ላይ የተካሄዱ የግድያዎች አሉ፣ በሚዲያዎችም ይወጡ አሉ። እነሱም ፋክቶች ሳልዘነጋ ነው። ስለ እንትን ነው የማወራው እኔ፣ ስለ ጥልቅል የመከላከያ ሚኒስቴር ወይም የመከላከያ እቅድ ውስጥ ወደ አማራ ክልል የምገባው አማራን ለመግደል ነው የሚል ሀሳብ አለ የለም የሚለውን ነው እያነሳ ያለሁት እንጂ በተለያየ ቦታ መከላከያዎች የፈጸሙት ወንጀሎች የሉም እያልኩ አይደለም። ሌላ ሚስኮት እንዳይደረግ ግን አሁን እየቀረበ ያለው መከራከሪያ መከላከያው የአብይ ጦር ነው ስያሜው፣ ወይም ደግሞ የብርሃኑ ጁላ ጦር ነው ስያሜው። የብርሃኑ ጁላ ጦር ነው እየገደለን ያለው፣ እሱ ነው አንዱ እየተነሳ ያለው። አያና መከላከያ ኦፕሬሽን ነው የሚሰራው። በነገራችን ላይ እንዴት አዶ ነው ሚሊተሪ እንዴት እንደሚሰራ የሚያውቅ ከሆነ እኔ አሁን ጥርት አድርገን አሁን ስለ አማራ አካባቢ አማራ ክልል ያለውን ስላነሳ እሱን ጥርት አድርገን ሌላውን ሳንቀላቀለ እንነጋገር ተብሎ ነው እንጂ ዋትባውት ህዝም የሚባል ይሄ ዋትባውት የሚለው ትንሽ ዋተር ዳውን ማድረግ እንዳይመስል፣ በሚገርም ሁኔታ የኦላ የሚደግፉ ሰዎች በብዛት የሚናገሩትን ነገር ብትሰማ ኦሮሞን በማንነቱ ለማጥፋት የሚፈልግ የኦሮሞን ህዝብ ለመግደል የሚፈልግ ነው ብለው በግልጽ ነው የሚናገሩት። አንድ ጊዜ የሆነ አይ ቲንክ ጨፌ ላይ ስሙ ጠፋብኝ፣ አንድ የመንግስት ፍቃዱ የተናገረውን ነገር ሁሌ ኮት እየተደረገ ኦሮሞን ህዝብ ሊያጠፉ ምን ማለት ነው? አሳውን ለማጥፋት ባህሩን ማድረግ። እሱ አሁን እሱ ኤክስፕሬሽን ማለት የመንግስት ፖሊሲ አይደለም። ፍቃዱ ፎር ዳት ማተር ፖሊሲ ሜኪንግ ላይ ራሱ ቦታው ምንድን ነው ብለህ ማየት ትችላለህ። ፍቃዱ ራሱ ኦሮሞ ነው፣ ሽመልስ ኦሮሞ ነው፣ አብይ አህመድ ኦሮሞ ነው። እነኚህ ሰዎች የኦሮሞን ህዝብ አጥፍተው ጨርሰው መጨረሻ ላይ ራሳቸውን ሊገሉ ነው ወይስ አልተሳካላቸውም ማለት ነው? ልጆቻቸውንም አይለቁም ማለት ነው? ቢኮዝ የኦሮሞን ህዝብ ለማጥፋት ከሆነ የተነሱት እንደ ኦሮሞ ከተማ ናት ኬስ። ይሄ እውነታው እንዳልሆነ ይታወቃል። ግን ይሄ ፖለቲካ በኦሮሚያም ውስጥ ይሸጣል። በኦሮሞ ፖለቲካል ስፔክትረም ውስጥ የኦሮሞን ለማጥፋት ኦሮሞን እንዲጨፈጭ እንዲባል ማለት ነው። እንደዛ አንዳንድ ጊዜ ጀነራላይዝ ተደርገው የሚቀርቡ ነገሮች ውሸት እንደሆኑ እኮ ትንሽ ብዙ ርቀህ መሄድ አያስፈልግም። ከፈርስት ፔጃቸው ብዙ አልፈ መሄድ የለም። መሬት ላይ ያለው ነገር ክልሉ ውስጥ ያለውን እኔ በተለይ በአማራው በኩል ያለውን በጣም በሚገርም ሁኔታ
አይ መጠርጠርን ማየት እንዴት እንዳቃታቸው ብዙም ያስተውሉም ያነቡ ሰዎችም አሉ ወይ መናገር ፈርተው ይሆን አላውቅም። ይሄ እኮ ግልጽ የሚታይ ነገር እኮ ምንም አይነት ፕሮቴክሽን ልታደርግለት እኮ ማትችልበት ቦታ ላይ ነው ያለው። የኦሮሚያ ውስጥ የሚኖሩ የአማራዎች ፕሮቴክሽን ኦሮሞ ነው። ይሄን በደንብ ማወቅ አለባችሁ። የኦሮሞ ህዝብ ነው ሴፍቲያቸው ፕሮቴክሽን እስከዛሬው አቀን ድረስ ኢንዲቪጁዋል ሌቭል በግለሰብ ደረጃ በድሮቻቸው በኑሯቸው በጎረቤታቸው ህዝቡ ነው አለኝታቸው አብሯቸው የሚኖር አብሯቸው የሚበላ የሚቀብራቸው አብረው የሚኖሩት የተሳሰሩት የሚጋቡት የሚዋለዱት ህዝብ ነው። የጋራ ህዝባቸው ኢትዮጵያዊ ህዝባቸው። ከዛ መነጠልና አንተ ተለይተህ ለብቻህ አደጋ ውስጥ የገባህ ነህ የሚለው እንደዛ አይነት የመክፈሉ ነገር የተፈለገው አደጋ ውስጥ ለመጣ ይሄ እንዲነሳ ይፈልጋሉ። በግልጽ የተናገሩ አሉ። እኔ ቲክታክ ላይ አሁን ብዙ ጊዜ ኧረ አይባልም በፈጠራቸው እንደሞቼስ ሚዲያ ላይ እግራቸውን አንይዝ በፈጠራቸው አይባልም ህዝባዊ እንዲሆን ነው የምንፈልገው ጦርነቱ ያሉ ሰዎች አሉ። ጦርነቱ ህዝባዊ እንዲሆን ለምን ትፈልጋለህ? እንደዛ ለአማራ ህልውና ተጨንቀን ነው? የአማራ ህልውና የዛሬ 11 ወር ከነበረበትና ዛሬ ያለበት አንድ ቦታ ነው ያለው? ምን ያህል ሰላም ምን ያህል እንትናል? ኦፍኮርስ ክልሉን ማየት ትችላለህ። የህዝብ ሳይኮሎጂ ራሱ ህዝቡ አብሮነቱ እያላለፈው ነገ እኮ አንድ ሁለት ግጭት ቢነሳ አንድ ሁለት የተደበቁ መሳሪያዎች እንደዚህ እንደዛ ቢባል መቼስ እዚህ ደግሞ ተናግሬ እንትን እንዳላቀበላቸው እና እንጂ የተወሰኑ ነገሮች እነሱ በሚፈልጉት አቅጣጫ ቢመጡ እኮ የሆነ አይነት ግጭት ቢፈጠር እኮ የባብሰ እየተቃቃረ እየተለያየ እንዲሄድ ነው የሚፈልጉት። ፍርዋት ምን አይነት ስልጣን ሊይዙበት፣ ምን አይነት ቦታ ሊይዙበት፣ እርስ በርሱ የሚጠፋፋ እርስ በርሱ የሚቀራረን መንግስት ይጠፋል። እየተቀራረኑ ያለናል እና ከዛ ውስጥ መወጣት አለ፣ ወደ ምክክር ነው መወጣት ያለበት። ኢንተርናሌ መመካከር መቻል፣ ከኢንተርናሉም ውጭ ደግሞ እንደ ሀገር የሆነ ቦታ ላይ መጥቶ ፖሊሲ አትሊስት ነድፎ መምጣት። ፖሊሲ ማለት ሴን የሆነ ፖሊሲ፣ ዝም ብዬ ለህልውና ለማንም ምናም ብለ የማስጎብነኛው የብር መሰብሰቢያውን ሰብሰብ ያደርጉና ወደ ትክክለኛ ጤነኛ የፖለቲካል ፖሊሲ ይዘው ይምጡ። ውስጥ ምን ምን ቢሆን ነው የአማራ ህዝብ በሚሄድበት ባለበት በኢትዮጵያ በማንኛውም አካባቢ ሌላውም ህዝብ ምንም በማንነቱ ስጋት ሳይገባው ሊኖርበት የሚችለው የፖለቲካል ስትራክቸር ፖሊሲ ምን ይመስላል? አሳዩ። አልቆረብንም የትም። እኔ በበኩሌ መጀመሪያውንም የትም የሄድኩበት ቦታ የለኝ። ኢንክሊኔሽኖቼ ወደዚህ ስለሄኛው ወደዚህ ያኛው ይሉኛል፣ አይ ዶንት ኬር። ግን ፎር ዳት ማተር የተሻለ ፖሊሲ ካየሁት አውል ቮት አውል ሰፖርት አይደለ እንዴ? ፖሊሲ ፕሮቫይድ ማድረግ ያልተቻለበት ምክንያት ጥራት ስለሌለው ነው። እሳቤው ማስጎፍነን፣ ማስቆጨት፣ ማናደድ ወደዚህ እንዲመጣ ወደ ቁጣ እንዲመጣ መጋበዝ ብቻ። መጀመሪያ ላይ የተንበረው ታርጌት የተደረገው በተለይ ፕሪቶሪያው አግሪመንት ከተደረገ በኋላ ፕላን ቢ የሚለውን ኤክስኪዩት ያደረገው ይሄ ውጭ ያለው አካል ማለት ነው። ፕላን ኤ ፕላን ቢ ብለው ከቲፒኤልኤፍ ጋር ዲል የሚያደርጉበትን አብይን ሀንድል የሚያደርጉበትን ያስቀመጡት መንገድ አለ። በተለይ ጀነራሉ ከተገደሉ በኋላ የተሰራ ስትራክቸር ወደ ፕላን ቢ የተሻገሩ ቲፒኤልኤፍ የሚመለስ ወደ ፎልዱ የሚመለስ ከሆነ እኛ የምንፈልገውን ነገር ማናገኝ ከመሰለን ፕላን ቢ ብለው ይሄዱበታል። ፕላን ቢ በጣም በፍጥነት ይከናወናል የሚል እምነት ነው። ፕላን ቢ ይከናወናል ተብሎ የታሰበው በከተማ ውስጥ የተደበቁና የተሸሸጉ አንዳንድ አካላት፣ በመንግስት ስትራክቸር ውስጥ ያሉ ብዙ እዚህ ስትራክቸር ውስጥ የነበሩ ሰዎች በተለይ በአማራ ክልል በመንግስት ስትራክቸር ከላይ እስከታች ድረስ ሙሉ በሙሉ የነበሩ ሰዎች፣ የታጠቀውን ኃይል ይመራሉ ተብሎ የታሰቡ ሰዎች እነኚህ አንድ ላይ ተቀናጅተው ሳፕ አድርገው ይሄንን መንግስት የመቀየር ነገር በጣም በአጭር ጊዜ ውስጥ በተቀላጠፈ ሁኔታ በሚሊተሪም በህዝብም በምን በምን ተደርጎ እናወርዳለን የሚል ይሳካል የሚል ሀሳብ ነበር። አልፈርድባቸውም። የሚሳካ ከሆነ በቀላሉ ነው የተወሰነ የመቆናጠጥ እድል አፍሪካ ውስጥ እንደዚህ አይነት ነገር አልተሳካም። መሳካት የነበረበት በመጀመሪያዎቹ አንድ ወር ውስጥ ባላነሰ ውስጥ አልተሳካም። 11ኛ ወራችን ላይ ነን። ኦልሬዲ ስትራክቸሩ ተቀይሯል። መንግስት አሁን ሚሊተሪውን የሚያሳትፈው በጣም ሊሚትድ በሆነ ሁኔታ ነው። ራሱ የክልሉ አስተዳደር እና የክልሉ የጸጥታ መዋቅር ተጠናክሯል። በዛ በኩል በዚህ በኩል ተጠናክሮ እየተዋጋ ነው ያለው። ፖለቲካውም ራሱ በሚፈለገው ደረጃ የሚያባንነውን አባን ነው። አሁን ሰከን እያለ አሁን የሰከነ ፖለቲካ የመስሪያ ጊዜ ነው፣ የመመካከሪያ ጊዜ ነው። ግን ይሄ ችግር አለ። ይሄ የአማራ ህዝብ አሁን የተሳለበት ስዕል አለ።
እነሱ እንደውም ያባባሱት ማሰሙት ሚዲያ ላይ መጥቶ እኔ ነፍጠኛ ይላል እና አባቴ የት ነበሩ ምናምን እንደ ነፍጠኛ ይቶ ነው ይሰሩት ነፍጠኛ ማለት ባይዘው ኦሮሞ ነፍጥ ይዞ የንጉሳዊውን አገዛዝ የሚያስገብር ማለት ነው ነፍጠኛ ማለት ግን የተጠቀመበት ለተለያዩ ኃይሎች በአሰት ትርክ ነፍጠኛ የሚለውን ቀጥታ ያማራ ህዝብ አድርጎ የተሳለበት ስዕል አለ በተለይ ኦሮሚያ ውስጥ በጣም እንደዛ የተሳለ ስዕል አለ እና እሱ ስዕል መበላሽ መፋቅ አለበት መስተካከል አለበት ነፍጠኛ ኦሮሞ እኮ ነው አይደል እንዴ ነፍጠኛ እኮ ብዙ አሉ ላይታ ነፍጠኞች ነበሩ ነፍጥ ይዘው ሄደው የሚያስገብሩ ለንጉሱ የሚያስገብሩ ማለት እኮ ስትጠይቀው ነፍጠኛ ነኝ ይልሃል ዩሮፕ ለንደን ምናምን የተቀመጠ ሰው የአረብ ሀገር ሆኖ ነፍጠኛው እንዴ እሺ አያትህ ማን ነበሩ የጭሰኛ ልጅ እውነቴን እኮ ነው ብለህ የሚያስ በጣም ግራቀሉ በደንብ ነው ማቀው ሪቲዮ የጭሰኛ ልጅ ነው እንደ ነፍጠኛ በጣም ጥቂት እኮ ነው ገባህ ወደ ላይ ያለው ክላስ እኮ ነው ነፍጠኛ ማለት እኮ ነፍጥ መያዝ የሚችል በየአካባቢው ሄዶ መስራት የሚችል እኮ ባላባት ማለት እኮ አይደል እሱ ደግሞ ባይ ኖ ሚስ በስፋት ከአማራ ክልል የሆኑ ሰዎች ከአማራ ቋንቋ ተናጋሪ አማርኛ ቋንቋ ተናጋሪው ብንለው አትሊስት ትርጉም ይሰጣል በስፋት እስከዛ አካል ኦሮሞዎች አሉ የሌሎችም አካላት አሉበት እና ይሄንን አይተ ባንዶ ጀነራል ጃጋማ ኬሎ የሰጡትም ዴፊኒሽን አይቼዋለሁ ማለት በወቅቱ ነፍጠኛ ማለት ምን ማለት ነው የሚለው ላይ እና ብሔር የለውም ነፍጠኝነት በዚህ አጋጣሚ ነፍጠኛ ብሔር የለውም ነፍጠኛ ክላስ ነው ነፍጠኛ ክላስ ምንድነው ችግሩ ወደ 60ዎቹ ላይ ነዋለልኝና ሌሎችም ያመጣቸው የፖለቲካል እንትኖች ህሳቢዎች ምንድነው የሚያሳዩት ማርክሲዝምን because class በማርክሲዝም ውስጥ class አለ the working class እና the proletariat እና the upper class ይሄ ቡርዣ ማለት ነው ይሄንን የክላስ ዲፈረንስ ኢትዮጵያ ላይ አምጥተህ ለማስገባት አትችልም because ዩሮፕ ላይ ነው ማርክ ካርል ማርክስ እና የሰሩት ዩሮፕ የማርክሲዝም ፖሊሲ ዩሮፕ ደግሞ በዛን ጊዜ ኢንዱስትሪላይዝድ ሆኖ የፋብሪካ ሰራተኛ ምናምን ኢትዮጵያ ውስጥ የፋብሪካ ሰራተኛ የለም ስለዚህ አምጥተው አዳፕት ሲያደርጉት ለነፍጠኛው ክላስ እና ለጭሰኛው ክላስ ለቦቻው እንደዚህ ስትራክቸር ውስጥ ሲያደርጉት ብሔርንም እዛ ውስጥ አብረው አስገብተው ነው ብሔርንም ከተውበታል እዛ ላይ በጣም ብዙ ነገር ተበላሽ ነው የብሔር ጥያቄዎች እንደ ብሔር በራሳቸው በኢትዮጵያዊነት ረድፍ ውስጥ በጋራ ለናቀርባቸው የሚገባ የነበረው ተቆራርሰው ቀርበው የተቀመው ነገር አለ በተለይ ትግልን ለማፋጠን ምናምን ያ ሊሳካ ማይችልበት በፊት አሁን እንዳልኩ ነው ብዙ ሰው ይቆጣል በማንነት የመጡብ ስትለው እንዴ ይላል እሱን ለማነሳሳት አንኑ ወሻሽ እንጃ በጣም ብዙ እሳት ያቀጣጣለ አሁን ያንን እሳት ግን የጠፋውን ጥፋት አውቀን በዛ መንገድ ላለመሄድ አብረን እንዴት እንስራ የሚለው ነው አዋጭነት ያለው ጥሩ እንደው ለማጠቃለል ይሄን ፓርት አሁን የሰላም ጉዳይ ነው ያነሳን ያለነው ሰዎች ግልጽ እንድትሆኑ የቅድም ያነሳዋቸው መገለጫዎቹ ነው የዚህ 100 ሰዎች ታጣቂዎች ወዘተ የሚለው ግን አሁን እስቲ ዛሬ ላይ ሆነ ያንተን ግምገማ ማወቅ ፈልጋለሁ ታጣቂዎች ምን ደረጃ ላይ ነው ያሉት የኦሮሞ ሊብሬሽን አርሚ ምን ደረጃ ላይ ነው ያለው የፋኖ ምን ደረጃ ላይ ነው ያለው የሚል ጥያቄ ቢነሳልህ ምንድነው መልስህ አያ ነው አው እነሱ ራሳቸውን አለንበት ብለው ከሚስሉት ደረጃ አውርጄ ባልስላቸው መርጣሉ ኦኬ because የፕሮፓጋንዳቸውም አካል ስለሆነ እነን የሚሉት ቦታ አሁን ኮላ በጣም ቀርቤ ወደ አዲስ አበባ ተጠግቼ ከብቤው ነው ያለሁት በተለያዩ አካባቢዎች ላይ ነኝ ያለሁት ጃልመሮም እንደተናገረው ወለጋ ላይ ከተወሰኑ የትሬኒንግ ካምፖች በስተቀር ወተናል ወደ ማላገሩና ወደ ተለያዩ ቦታዎች የሚል ነገር ተናግሯል በራሱ ምርጫ ነው ወይ የወጣው ወይስ የሚሊተሪ ፕሬሸር ነው ያወጣው ያ እንቅስቃሴ 5 ዓመት ከያዘው ስትሮንግሆልድ ወጥቶ ወደዚህኛው ቦታ መምጣቱ ስትራቴጂካሊ ቤኔፊሻል ነው አይደለም የሚለው አሁን እኮ ነሽመልስ አዲሳን ወለጋ ያያያናቸው ነው እኮ አዎ ቸል ያደረኩ እና ይሄ you know እነተኛ ነው ወይ ትክክለኛ ነው ወይ የሚለውን ለተመልካቹ እንተው because እዚህ ጋር ምን እናደርጋቸው ጀጅመንቶች አንድ እነት መነጋገር ምን ይችላል የታጠቀ
የትጥቅ ትግል ውስጥ ያለው አካል ሁለት ሶስቱም ሰፍተዋል። የፋኖም በጣም ሰፍቷል። በጣም ብዙ ነው። መጀመሪያ ላይ ሲጀመር ከነበረው አሁን በጣም ሰፊ ነው። አማራ ክልል ላይ ያለው ማለት ፋኖም የሚለውን ልክ እንደ ነፍጠኛ ፋኖም የሚለውን ያው የተውሰው ቃል ነው። ፋኖም ልክ እንደ ነፍጠኛ ሁሉ ከአንድ ክልል ወይም ከአንድ አካባቢ ብቻ የሆነ ሳይሆን የመላው የኢትዮጵያ ሕዝብ ፈንኖ ሲነሳ የሚሰየመው በተለይ ሀገሩን ብሎ የሚነሳበት ቃል ስለሆነ አዳፕት ተደርጎ ነው። ግን ራሳቸውን በሚጠሩ ስም በጥራትም ወዳሉ እንዳልኩ የእኔ ቦታ ምንድን ነው? አየህ፣ እኔ ቦታ የፕሮፓጋንዳ ማውትፒስ ከሆንኩኝ እንዴት አድርጌ እንደማፍረከርከው አውቃለሁ። ፖለቲከኛ ከሆንኩኝ እንዴት አድርጌ ፖለቲካ እንደምሸጥ፣ እንደ ህዝብ አካል ግን እንዲጠጋጉልኝ እንደሚፈልግ፣ ሰላምን እንደሚሰብክና በምክክር ነገሮቻችን ይፈቱ፣ ጦር መሳሪያ ይዘግዘግ እንደሚል ሰው በተቻለኝ መጠን ራሳቸውን አድሬስ በሚያደርጉበት ድምፅ አድሬስ ማድረጉን መርጠዋል። እያወቅኩም አንዳንዱን ነገር አልፌ ማለት ነው። ኦሮሞ በኦሮምኛ ኦቶ ቤክኑ ባወጅን ይላሉ፣ እያወቅን ከስንጥር ጋዋጥ ነው ይላሉ። እና አንዳንዱን ነገር ሆድ ሲያውቅ ዶሮ ማታ እንዲሉት አይነት ማለት ነው። እያወቅን እንደዛ እናደርጋለን። እና ሶፋኖ በጣም ሰፍቷል፣ በጣም ሰፍቷል። ምን ይጠቅመሃል ግን? ማለት ሪያሊቲው መጋፈጥ አይሻልም? ፋክት ለምሳሌ ነው ነው ሪያሊቲውን እጋፈጠዋለሁ በራሴ መንገድ እሱ ነው ያምን ምንድን ነው ሌቭላችሁ እዚህ ደረጃ ደርሰዋል። የመጥፋትም አደጋ ሊያጋጥማችሁ ይችላል፣ ወይም የማሸነፍ እድላችሁ የሚባለው ነገር እዚህ ደረጃ ደርሰዋል። እንዳላችሁት አንዳንዱ ቅድም እንዳልከው እኮ ነው መስከረም አዲስ አበባ ጠብቁን፣ አራት ኪሎ ጠብቁን እኮ ራሳቸው ጠፍተዋል። አሁን የአምባዮቹ ራሱ አሁን አዲስ አበባ እንምጣ የሚልም አጀንዳ አሰማም ከላይም ከዚህኛውም ሳይድ። እንግዲህ እነ ሽመልስ አብዲሳ ምናምን ትላንት አይደፈርም የተባለው ወለጋ ውስጥ እያየናቸው ነው። ዝም ብለህ ምክንያት ልታመጣ ትችላለህ። በወታደር ተከቦ ነው በምን ተከቦ ነው ምናምን ልትል ትችላለህ። በወታደር ተከቦም ቢሆን ፊዚካሊ አይቼዋለሁ እኔ ሽመልስን ወለጋ ላይ ወይም ዛፍ ሲተክል ወዘተ ወዘተ። እና ሪያሊቲው ምንድን ነው? እኔም ሰጋው ምን እንደሆነ ታውቃለህ? ታጋይ የምትለው ወይም በተቃዋሚ ወገን ያለው ኢንክሉዲንግ ታጣቂው ኃይል ጋር ሲሪየስሊ እዚህ ስትገመግመው ሌላ ስም እንደሚሰጥህ አውቃለሁ፣ ወይም የአንተ ኢንተረስት ጊዜ ከሰላም ጋር የተያያዘ ስለሆነ ግን እውነታው ምንድን ነው? ሪያሊቲው እውነት የታሰበው ነገር የሚባለው ደረጃ ደርሳችኋለሁ የሚለውን ነገር መጋፈጡ አይሻልም ወይ? ከዛ ተነስቶ ቢኮስ የድርድር የምን ጥያቄ ከዛ በኋላ አብሮ ስለሚመጣ ከምትጠፋ ተደራደር፣ ከማታሸንፍ ከሆነ ተደራደር፣ ህዝብ ነው እያለቀ ያለው ተደራደር ልትለው ስለምትችል ፋክቶቹ ላይ መጋፈጥ አይሻልም ወይ ነው የኔ አስተያየት። አየነው፣ እረዳለሁ፣ ትክክል ነው። ፋክቶቹን እኔ ሌይዳውን የማደርገው ጀስት አቴስትድ የሆኑ ፋክቶች አሁን እንዳልኩ ከወለጋ ፎር ደ ሞስት ፓርት ኦላ ለቆ ወጥቷል። ከተወሰኑ የትሬኒንግ ቦታዎች ውጭ ብዬ ስናገር ቦታው ላይ ሄደህ አይተሃል ወይ ብትለኝ ማየት አያስፈልገኝም፣ መንግስትም ወጥቷል እያለ ነው። ኦላም ደግሞ መሪው ጃልመሮ ድርባም ወጥተናል ፎር ደ ሞስት ፓርት የሚል ነገር ተናግሮ ከትሬኒንግ ቦታዎች በስተቀር ወጥተን ያለ ነው የሚል ነገር ስለተናገረ አሁን ይህን መናገር ይችላል። በሁለቱም በኩል ኮንፌስ የተደረገ ፋክት ስለሆነ ስማቸውን አሁን ሸኔ ስትል አንተ በመንግስት አጠራር ኮት እያደረግከው እንደሆነ ስለሚያውቅ ራሱን ሸኔ ብሎ ይጠራል ወይ? ገባ? ራሱን ሸኔ ብሎ የማይጠራ ከሆነ ኦላ የሚል ከሆነ እኔ ኦላ ብዬ ነው የምጠራው። ፋኖን አሁን እያወቅሁ ፋኖ ማለት የአንድ ክልል አንድ ህዝብ ይሄ ፋኖ እንዳልሆነ አውቃለሁ። ትክክለኛ በታሪኩ በቃሉ ትርጉም ግን ጃዊሳ ወይም ደግሞ አማራ ሸኔ አይደለም። ቢኮዝ መንግስት እንደዛ የሚልበት ምክንያት አለው። ቦታው ነው መብቱ ትክክለኛ የራሱ የሚመሰለውን ማድረግ ይችላል። እንኳን በቃላትና በስም አይደለም በጥይትም ይጠብሰዋል ማለት ነው። እኔ ግን ያለሁበት ቦታ ከጥይት መጠባበስ እንዲወጡና በሰላም እንዲመጡ ስለሆነ አትሊስት በተናገሩት ባመኑበት ነገር ነው ጀጅ ማድረጋቸው። ግን በጠቅላላው ስናየው ምን ግራውንድ ላይ ምን ቦታ ላይ ያለ ብለህ ስታይ ምንም መጀመሪያም ስንላችሁ ነበር አይቶልጁ ሰው ይላሉ ፈረንጆች አያው ይሄ ወደ መፍትሄ ወደምንፈልገው አይነት ሀገር ወደ ህዝቦች ነፃነት የግልና የቡድን መብቶች የመከበር አያደርስም። ጦር መሳሪያ እዛ ሊያደርስ አይችልም። ጦር መሳሪያ ሊያደርግልህ የሚችለው የመደራደሪያ ባርጌኒንግ ቺፕን ነው የሚያሰፋው። ጦር መሳሪያ በጣም በጣም ከተሳካ የመጨረሻ ከተሳካ የምትደራደር የውይይት ላይ ያለህን ድምፅ ጫና ከፍተኛ ያደርግልሃል። በጣም ከተሳካ ካልተሳካልህ ደግሞ ህዝብ ጨርሰህ አንተም አልቀህ
በኋላ ላይ ድርድር ላይ ስትቀርብ ካፒቹሌት እንድታደርግ ምን ማለት ነው? የተባልከውን አሜን አሜን ብለህ ቤተስኪ እንደሄደ ሰው ወደ ቤትህ እንድትመለስ ያደርጋል ማለት ነው። ከነዚህ ከሁለቱ ውጪ የሚሰጥህ ነገር የለም እንጂ መፍትሄ ያመጣል ጥለነው ገብተን ምናምን ይባላል አይሆንም። አይሆንም እኮ ብለናል። ይኸው አንደኛ መግባቱ ነው የማይቻለው፣ ሁለተኛ ቢገባም ትርጉም የለውም። ቢገባም ቀጣይ የሆነ ሰርኩሌሽን አንዱ ወንበር መቀያየር ይሆናል እንጂ የሚቀጥል ጦርነት፣ የሚቀጥል ግጭት፣ የሚቀጥል ሌላ ጥፋት ነው የሚያመጣው። መፍትሄያችን ያለው በሰላም ቁጭ ብለን በመነጋገር ቢኮዝ ኢንትረስታችን የጋራ ነው። እድል ፈንታችን እጣ ፈንታችን ኢትዮጵያ ናት። ኢትዮጵያውያን እና የኢትዮጵያ ሰላም መሆን መብታቸው መከበር እና ወደዛ አያስኬድም። አሁን ባሉበት ሁኔታ ሚሊተሪው የት ላይ ነው ያለው ስትል የዩኒቲ ችግር አለ። ዩኒቲ ኦፍ ኮማንድ ዩኒቲ ኦፍ ሚሊተሪ ስለ የሚሊተሪ የትጥቅ ትግልን የሚሞክሩት አካላት ማለት ነው። አማራ ክልል ላይ ያለው በጣም ግልጽ የሆነ ነው አይደል? አሁን የተገኙ ነገሮችን ብቻ ሞራል እንትን ማለት ይሞከራል፣ ግን ምንም ቁጥሩ ቢሰፋ በስፋቱ ልክ ጎንደር ዩኒቨርሲቲ ላይ አይ ቲንክ ሁለት ፕሮፌሰሮች የጻፉትን ከሶስት አራት ወር በፊት አይቸው ነበረ ያለበትን ችግር በማፕ ሰርተውት 9 ቦታ እንዴት እንደተከፈለ እና ቻሌንጅ የሚደራረጉበትን ይዘት ምን ያህል ይከባበራሉ፣ ምን ያህል ይፈላለጋሉ፣ ምን ያህል እንትን ይላሉ የሚለውን በጣም ራሱን የቻለ ምስቅልቅል ነው። አንድ ቦታ ሰብስበህ ለማቆም እና አንድ ቦታ ለመስራት መጀመሪያ የሚቀድመው ተመሳሳይ ዓላማ እና ተመሳሳይ ማኒፌስቶ፣ ተመሳሳይ ፖለቲካል ፕሮግራም የምትከተል ከሆንክ አንድ ላይ ትመጣለህ። አሁን ማኒፌስቶ ወይም የፖለቲካል ፕሮግራም የለም የለም፣ ኦፊሻሊ የለም። አሁን እኔ እናንተ የሚዲያ ላይ ከሰማነው እና ከሚነገሩ ነገሮች ከአንዳንድ መጣጥፎች ኢንዲቪጁዋል ግሩፕ ሊደሮች ከሚጽፏቸው ነገሮች ወስደን እነኚህን ጥያቄዎች ሚዲያ ላይ ካለው እናቀርባለን እንጂ እዚህ ጋር እኔ እናንተ ቁጭ ብለን የዚህ የፖለቲካ እንቅስቃሴ ወይ የዚህ የትጥቅ ትግል እንቅስቃሴ የፖለቲካል ፕሮግራሙ ይህን ይመስላል ብለን አርጊው ማድረግ አንችልም። እና እሱን ፎርም ሳታደርግ ምን ላይ ነው የምትገነባው? ዝምድና ላይ ከሆነ የምትገነባው ዝምድና ልዩነት አለ። ጎንደር አንድ ላይ ይገነባል። ጎንደርም ውስጥ ታች አርማጭሆ ምናምን ምናምን በየክል በየእንትንህ በየትንንሹ ጎጥህ ድረስ ትወርዳለን። ቢኮዝ አሁን አዲስ የሚገቡ ጀነራሎች ወይ ይህንን ኮምፕሊኬት ነው የሚያደርጉት። ኖርማሊ ጀነራል ሲገባ አይ ቲንክ አንተ ትናንት ላ ከዚህ በፊትም አውርተ ነው ጀነራል ሲገባ ይዞልህ የሚመጣው ወይ ሚሊተሪህን ምናልባት ፋኖን ለማጠናከር ይጠቅማል። የጀነራሎቹ መግባት ጀነራል ተፈራም ጀነራል ተዘራ የሚባለውም ስላት ብርጋዴር ጀነራል ተዘራ ንጉሴ ነው አንስተው ነበር። ቀጥል። እንዴት ነው የሚያጠናክሩት? ላይክ ያለበት ችግር እኮ ብዙ መሪዎችን ነው አይደለ? ብዙ መሪዎች እና ብዙ ኢንትረስቶች ናቸው። አሁን ያገኘነው ሞር መሪዎች ነው። የመሪ እጥረት ያለበት ይመስል ሞር ተጨማሪ አሁን ነገ ጀነራል ተፈራን ያላሳተፈ የአመራር ስትራክቸር ይዘህ ብትመጣ ምክክር ብታደርግ ማንም አይቀበልህ። ሞስት ዴፊኒትሊ የወሎ ልጆች አይቀበሉ። እሱን የሚያክል መሪ እንዴት ወደ ውጭ ታስቀራለን? ነገ ጀነራል ተዘራን ሜጀር ጀነራል ተዘራን ያላካተተ የፖለቲካል የአመራር ምናምን ስትራክቸር ይዘህ ብትመጣ የጎንደር ልጆች ደስተኛ አይሆኑ። እንዴት እሱን ያላካተተ ይለዋል። ኦልሬዲ ከነበሩን በላይ ኦልሬዲ የሽሚያ የኃይል ሽሚያ ውስጥ ሰዎቹ መሻማት እንኳን ባይፈልጉ ከታች የሚያሻማቸው አካል ሞር ኦፕሽኖች ናቸው የጨመሩልና አደር እኔ አድቫንቴጁ ምን ያህል ሚሊተሪ ነው ይዘው የገቡት? ምን ያህል መድፍና ምን ያህል አርቲለሪ ይዘው ነው የገቡት ወይስ ኢንዲቪጁዋሊ ነው የገቡት? ልምዳቸው ምንል ከሆነ ልምዳቸው እኮ መካናይዝድ የሆነን ጦር መምራት ኮንቬንሽናል የሆነ ዋር መምራት የአምቡሽ እና የአሳሲኔሽን እና የስቲንግ ኦፕሬሽን ነው አሁን ያለው። ልምዳቸውም ፕሪቲ ማች ከባድ ነው። እዛ ውስጥ ሊጠቅሙ የሚችሉት አንድ ነገር ላይ ነው። እሱም የዲዘርሽን ትሬንድ ቢልድ ማድረግ ይችላሉ ወይ? ምን ማለት ነው? እነሱ በመምጣታቸው የተነሳ ሌሎችም ኃይሎች ዲዘርት እያደረጉ ሊመጡ የሚችሉበት አይ ቲንክ ነገ ወይ ከእንደዚህ ሰሞኑን የሚወጣው ወይ ዛሬ ወይ ነገ እንደዚህ ይወጣል ብዬ አስባለሁ። የጀነራል ተፈራ ንግግር ሞር ከጀነራል ተዘራ ይልቅ የእሳቸው ትንሽ ነጥብ የሚያስጣሏቸው ይመስለኛል። ቢኮዝ ሰዎቹ ሌላ ብሔር እየገደላቸው እንዳለ አድርገው ይስሉ የነበረውን ስዕል ጀነራል ተዘራ ፍርስት ሃንድ በሆነ ፕራይመሪ ኤቪደንስ በሚባል ደረጃ እርስ በርስ እየተጋደለ እንዳለ በግልጽ ነው የተናገሩት።
የመሬት ጥያቄዎችን ደግሞ እና የፕሪቶሪያ ዋናዎቹ የችግራቸው እንደሆኑ እሳቸውም ኢንዲቪጁዋሊ በፖለቲካ ምናምን አምነው ሳይሆን ጫናና ከፍተኛ ጉትጎታ እንደበዛባቸው የተናገሩት እሳቸው ንግግር ትንሽ ፖለቲካሊ እውነት የተናገሩ አቀኛ ሰው ናቸው ብዬ አምናለሁ። ግን ፖለቲካ ውስጥ አቀኝነት ሳይሆን አይ ቲንክ ኦልሬዲ የገነቡ የነበረውን የፖለቲካ ምስል ሙሉ በሙሉ ያፈራረሱ ይመስለኛል። የጀነራል ተዘራ ጠላት ማን ነው? ከቃለ መጠይቁን ስሰማ ኮንክሉድ ያደረከው አጠፋዋለሁ ወይ ታገለዋለሁ የሚሉት አካል ማን ነው? ትግራይ ቲፒኤልኤፍ ነው። ቲፒኤልኤፍ ነው አይደል? እኔም እንደዛ ነው የገባኝ። እንግዲህ ቲፒኤልኤፍ ነው ዋናው፣ ግን ቲፒኤልኤፍ ነው። ምክንያቱም መሬት ወሰደ ሱ ቲፒኤልኤፍ ነው። የትግራይ ሰዎች አይደለም መሬት ወሰዱ ወይ መሬቱ ተመለሱ የሚሉት። ከኢትዮጵያ ብሔራዊ መንግስት ከፌዴራል መንግስቱም ጋር ያላቸው እንትን ክትትል ብዛት ነው እንጂ ብዙ ቅሬታ ያላቸው አልመሰለኝም። እኔ ከሰማሁት ክትትል ከጭቅጭቅ ውጭ ብዙ የከፋቸው ነገር ያለ አይመስለኝም። ከቲፒኤልኤፍ ላይ ግን ፎከስዱ ነው። በኤርትራ በኩል ዞረን ያስመለስ ነው መሬት ወሰዱብን ብዙ ነገር ተናግረዋል። ፖለቲካ መባል ያለበትን እዛ ፕሮፓጋንዳው አፓራተስ ውስጥ በደንብ ሳይገቡ ኢትዮ 251ዎች ናቸው መሰለኝ 251 ቀድመው ዋና ገባቸው እሳቸው በደንብ ፕሬፕ አልተደረጉም። ጀነራል ተዘራ ግን አይ ቲንክ በደንብ ፕሬፕ ተደርገዋል። ረጅም ጊዜ እረፍት ላይ ስለነበረው በደንብ ተዘጋጅተው የመጡ ይመስለኛል። የሚያደርጉት ንግግር ይወጣል ዛሬ ነገ ይመስለኛል እንደዚህ ይወጣል ብዬ አስባለሁ። ዋናው የንግግሩ ጭብጥ እዚሁ አንተ ጋር ብሬክ ልናደርገው እንችላለን፣ ያልተረጋገጠ ነው ግን ልጆቼ ኑ ተከተሉኝ፣ ከኔ ጋር ሌላውም አማራ የሆነ መከላከያ ውስጥ ያለ እንደዚህም ያለ ወደዚህ ይምጣ፣ እኔ ሞቻል ኑ ውጡ የሚል ይሄ ነው በአጠቃላይ ቲስስ ንግግራቸው ተብሎ የሚጠበቀው። ኢን ሪያሊቲም ሊያመጡ የሚችሉት ፕሮቫይድ ሊያደርጉ የሚችሉት አንድ ነገር ብቻ ነው፣ የሞራል ቡስት እና ዲዘርሽንን እንደ ትሬንድ ቢልድ ማድረግ ከቻሉ ነው። ዲዘርሽን ኦልሬዲ በጣም ብዙ ጊዜ ሲጋበዝ ነበረ። ውጡ ሲባል ብዙ ሰዎች ግብዣ ቀርቦለታል። አድማ በታኙ፣ ሚሊሻውም፣ መከላከያ ውስጥ ያሉ የአማራ ተወላጆችም ይቅርታ፣ ብዙ ግብዣ ቀርቦላቸዋል። ይህ ግብዣ አልሰራም እስካሁን ድረስ። ሶ ጀነራል ተፈራ የሚያደርጉት ግብዣ ምን ያህል ልዩነት ያመጣል? አንደኛ 11 ወር አርፍደው ነው የመጡት። ሁለተኛ ወደ ጫካ ከመውጣት በፊት ወደ ውጭ ለመውጣት ብዙ ሙከራ አድርገው እንደነበር ይታወቃል። አይ ቲንክ ያኛውም ጀነራል ተዘራም እኮ እረፍት ላይ ልዩ ኃይሉ እንትን ሲል እኮ ያቆሙ መሰለኝ እንጂ ከስራ ላይ ይገቡ አልመሰለኝም። እሱን ነው የምልህ። ያላቸው ግንኙነት ከጦሩ ጋር ከእንደዚህ ጋር ያላቸው ቅርኝነት እና ልጆች የኑ ሲሉ እሳቸውን ተከትለው እንደው ግር የሚልበት ይዘት ላይ ነው ያለው። አሁን የተገነባበት መንገድ አዲሱ ነው። የአስቸኳይ ጊዜ አዋጁ ያልታደሰበት አንዱ ምክንያት እሳቸው ጥሪ የሚያቀርቡላቸው በዚህ ንግግር የሚያቀርቡላቸው ሰዎች ኦልሬዲ የአካባቢውን ጸጥታ ማስከበር ላይ የተጠናከረ ነገር ስለያዙ የሚቀጥሉት ስቴጆች መከላከያውን ከአማራ ክልል ለማውጣት የሚቻልበትን መንገድ በተቻለ መጠን በብዛት ለማውጣት የሚቻልበት መንገድ ነው ብዬ አስባለሁ እኔ ስጋ። ስለዚህ በዛ ደረጃ አይ ቲንክ ውጤታማ አይደለም። ይልቁን ግን ኮምፕሊኬት የሚያደርጉት ነገር ብዙ አለ፣ ኮምፕሊኬት ያደርጋል። ኦልሬዲ ያለውን የኃይል ሽሚያ መገፋፋቱ ላይ ከታች አይደለም ከላይ ነው ያለው ችግሩ። ከታች እኮ ጦሩ አብረህና ብትለው ዛሬ ዘመንና ማነው እስክንድር እጅ ለእጅ ተያይዘው ሌሎችም ሸዋ ውስጥ አሁን ሰሞኑን 13 ሰው ተገዳደለ ምናምን የሚባለው መከታውና አንድ ላይ ነን ብለው ሁሉም አንድ ላይ ነኝ ከላይ ያሉት ማለት ነው። 40 ሰዎች ከ40 የማይበልጡ ሰዎች አንድ ላይ ሆነው ይሄው እኛ አንድ ሆነናል ቀጥል ቢሉት ሰራዊቱ ምንም የሚያስቸግራቸው አይደለም። ከታች ያለው ድሽቃ ተኳሹ ታጣቂ ምንም አያስቸግራቸው፣ አብሯቸው ነው። እነኚህ እንግዲህ አሁን የስማቸውን ማንጠራቸውም የጠራናቸውም 40 ሰዎች ግን 400 ሰው ውጭ ሀገር አለ። ተቧድኖ ደግሞ ያለ በሌላ በጎጥ በምናምን በፖለቲካ ልሳቤ ብዙ ነገር ሰርጎ ገብነት አለ፣ ጥላቻ፣ ኢንዲቪጁዋል ኢንትረስት ሁሉ ያለበት ከውጭ እሱን ደግሞ ፕሬሽራይዝ የሚያደርግ አካል አለ። እሱ ነው ዩኒፋይ ማሆን የማይችል። እሱ ዩኒፋይ ቢሆንና እነኛ እንትኖች ከላይ ያለው ነገር አንድ ላይ ቢሰባጠር
ከታች ያለው እኮ እኔማ አይኔ እያየ የዘመነ ስል ወይ እስክንድር ስል አልሰራም የሚል ወታደር እኮ ከታች ያለው እንደዛ ከላይ አሁን መጥተው ከላይ ያለውን መሰነጣጠቅ ላይ ሌላ ተጨማሪ ስንጥቅ ነው ያስገቡት እንጂ እሳቸውማ ካሉ እሺ የሚላቸው ከሆነ አንድ አያመጡም ብለህ ታስባለህ? አሁን ጀነራል ተፈራን የጎጃም ፋኖም የጎንደር ፋኖም የሸዋ ፋኖም የወሎ ፋኖም የጦር መሪ ነው ብሎ አይወጣም ብለህ ኤክስፔክት አደርጋለህ? ኢንክሉዲንግ ጀነራል ተዘራን እንደዛ አጠብቅም? ጀነራል ተዘራ ይወጣል እሱ ናምናለሁ። ጎጃም ጎንደሩም ወሎም ይቀበለዋል? አይ ጀነራል ተዘራ ኢንዲቪጁዋሊ እንደው አቀኝነት ስላየሁበት ትላንትናው ንግግር ላይ ሊወጣ ይችላል። ግን እንደዛ ዩኒፋይ አድርጎ አሁን ባለቀ እንደ ጨውባናቱ ገብቷል ብሎ የሚያስቡ ሰዎች አይጠፉም ብያስብ። ኦልሬዲ ራሳቸውን በተለያየ ስዕል የሳሉ ዛሬ መጥቶ ጀነራል ተፈራ ሜክ ስላደረገው በቃ አይ አግኝተናል ጀነራል ተፈራ እንቀበል እና ወደፊት እንሂድ ቢባል አይ እሱማ ከመጣ እሱ እስኪመጣ ድረስ ነው ብለው ዘመንም እስክንድርም ማን ነው ምሬ ወዳጆም ፋንታው ማህበም በመሳፍንትም ሁሉም በቃ ጀነራል ተፈራ ከመጡማ ምን እንጠብቃለን ብለው እሳቸው ስር መጥተው እንደዛ የሚገቡ ባረገው ትልቅ ነገር ነው። ለምሳሌ ዩኒቲ መኖሩ እንደዚህ አንድ ስትራክቸር ቢልድ መደረጉ ጥቅሙ እኛ ወደምንፈልገው ነገር ቢኮዝ ለመመካከር ለመነጋገር ኮማንድ አንድ ሲሆን ማኒፌስቶ ይኖረሃል። ህዝብ ማውቀ ኢትዮጵያ ህዝብ እንዲ ይህ ማኒፌስቶማ ጥልል ያለ በሰውም በፈጣሪም ዘንድ ፍትሐዊ የሆነ ነገር ነው። ይህንንማ እንደግፋል። ይሄማ መንግስትም ማንኛውም አካል ሊቀበለው ይገባል። እንደው ልዩነትም ቢኖር እኔ ለዛኛው መርጣለሁ እኔ ለዚኛው መርጣለሁ ትል ይሆናል እንጂ ምንም ያታኩስ ነገር የለህም። ይሄን መከበር አለበት የምትልበት እንደዛ ልታዋ ልታነጋግር የምትችለው ነገር የሚኖረው አንድ ሲሆን በተወሰነ ደረጃ እንደ አንድ ሲሆን ስል ሁሉ እንኳን አንድ ባይሆን ቢያንስ ሜጀር የሆነው ስትራክቸር አንድ ቦታ የሚታሰርበት ነገር ቢኖር ይሄ የተተረማመሰው ነገር ይጠፋል እና ወደ ምክክር ወደ ንግግር ጉዳይን ወደ መፍታት መምጣት ይችላሉ። ስለዚህ እንፈልገው እኔ እኮ ፈልገዋል እኔ አንድነቱን እንደምፈልግ አማራ ክልል ላይ አሁን ያለው የትጥቅ ትግል አንድ እንዲሆን እንደምፈልገው ሌላ ምንም አልፈልግላቸው። ለህዝቡ ስል ማለት ለኢትዮጵያ አንድነት ለወደፊታችን ስል እሱ አስፈላጊ ነገር ነው። ይመጣል ወይ እንደው ስታስበው ብትል ካየሁት ነገር አይሰሙትም። አሁን ጀነራሉ ይሄ ራሱ እንትን ነው ተልእኮ ነው ምናምን የሚሉ ሰዎች ኦልሬዲ አንዳንድ ቦታ ሰምቻለሁ። ወይም ደግሞ ራሱ እንትን የባዴን እንትን ነው በጣም ብዙ ነገር ባዴን ልኮት ነው አብያ ባዴን ልኮት ነው አብያምን ልኮት ነው ኤርትራዊ ሚስቱ ኤርትራዊ ናት ተሰልሎ ኤርትራዊ ኤርትራ ልኮት ነው ኦልሬዲ ገና ንግግሩን አላረገም ሰው ምን እንደሚልም አሰሙትም። ግን ምንም የማይሰማው አካል በጣም ብዙ አካል እነ ገዱ አንዳርጋቸው እኮ ገና እንትን ሲሏል በሳቅ ሞተው ሚዲያ ላይ ያለው ሰው አይ ገዱንማ አድማይ ተመልካቾች ላይክ አርጉ፣ ሰብስክራይብ አርጉ፣ ሼር አርጉ። ወደ መጨረሻው ክፍል አጠር አድርገን እንሄዳለን። ካፍታ ቆይታ በኋላ ተመልሰን እንመጣለን።